ኤምኤስ በእናንተ በተመልካቾቹ ድጋፍና ገዛ የተቋቋመበትን ዓላማ ለማሳካት በትጋት እየሰራ ነው። በሐሳብና ቴክኒክ ከመያደርጉት ድጋፍ በተጨማሪ ያገለግሉ መኪናዎችን ለኤምኤስ ድጋፍ በማድረግ መስጠት ይችላሉ። እንዴት ቢሉ ከርሶም ይተበቀው መልካም ፈቃዶና በማንኛውም ሰዓት በየትኛውም ቀን በ855 500 7433 ላይ መደወል ብቻ ነው። ሰላም ተናስተልን ተመልካቾቻችን ናሴ 5 2015 ዕለተ አርብ ነው። የኢኤምኤስ ዕለታዊ ዝግጅታችን በኢኤምኤስ የዩቲዩብ ገጻችን አሁን ጀምሯል። አብራችሁን ቆዩ። ተመልካቾቻችን በዛሬው የኤምኤስ ዕለታዊ ዝግጅታችን በዜና ስርጭታችን ከሸፈናቸው አጫጭር መረጃዎች በተጨማሪ ሌሎች መረጃዎችን አጋርተን በመረጥነው ርዕሰ ጉዳይ ላይ ውይይት እናደርጋለን። ለውይይቱ ፋሲሊን ያለም ከኔዘርላንድ፣ አምስተርዳም ግዛው ለገሰ ከሜሪላንድ ነው፣ ጴጥሮስ መስፍን ከዋሽንግተን ዲሲ የኤምኤስ ስቱዲዮ ነው ያለነው። በቴክኒኩ ሱራፌል ትዛዙና ሰውነት ተመስገን አብሮን ቆይታ የሚያደርጉ ይሆናል። በዛሬው የአጫጭር መረጃ ክፍለ ጊዜያችን የሸፈናቸውን መረጃዎች በድጋሚ ተወሰኑትን ወደ እናንተ እናድርስ። የመንግስት ኮሙኒኬሽን አገልግሎት ጸጥታ ችግር ተከስቶባቸው በነበሩ የአማራ ክልል አካባቢዎችና ተቋማት ወደ መደበኛ እንቅስቃሴ ተመልሰዋል ሚል መግለጫ አውጥቷል። መግለጫውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ናቸው። በአስቸኳይ ጊዜ ጠቅላይ መምሪያ እዙ ከተቋቋመ ጀምሮ ያከናወናቸውን የመጀመሪያ ምዕራፍ ተግባራትንም መገምገሙን ነው የገለጹት። እንግዲህ በአጠቃላይ ብዙ ነገሮችን አንስተዋል። በውይይታችንም የዶክተር ለገሰ ቱሉን መግለጫ የምናነሳው ነው የሚሆነው። የተወሰነ የመግለጫቸውን አካል ሰምተን እንመለስ። በአስቸኳይ ጊዜ ጠቅላይ መምሪያ እዝ የተቀመጠላቸውን የመጀመሪያውን ምዕራፍ ስራ ወይም ተግባር በተሳካ ሁኔታ አጠናቋል። ከትላንትና ማታ ጀምሮ ደግሞ በሁለተኛው ምዕራፍ የታቀዱ ተግባሮች ስራ የታቀዱ ተግባሮችን ስራ ጀምሯል። ተግባሮቹም እንደተጠናቀቁ አፈጻጸማቸውን ለህዝቡ ግልጽ ያደርጋል እዙ። ጽንፈኛው ዘራፊ ቡድን በአማራ ክልል የመንግስት መዋቅርን በማፍረስ የዝርፊያ ፍላጎቱን ለማሳካት አልሞ የተነሳ ነበር። ለዚህ ቅዱስ ስኬት በክልሉ ዋና ዋና ከተሞች ሁከትና ብጥብጥ ፈጥሯል። ዝርፊያን፣ ውንብድናን የትግል ስልት አድርጓል። የታሪካዊ ጠላቶቻችን ህልም ለማሳካት ሲሉ ራሳቸውን ለጥቅም ሽጠዋል። ሀገርን ለማፍረስ ሁሉንም አይነት እኩይ ተግባር ፈጽሟል። ይህ ዘራፊ ኃይል በገንዘብና በጥቅም ተታሎ ከጸጥታ ተቋማት የከዱ አንዳንድ አባላትን በመጠቀም የክልሉን ከተሞች በመንጋ ወሮ ነበር ዓላማው። በዚሁ በተያያዘ ዜና በመንግስት አስቸኳይ ጊዜ አዋጁ መሰረት በቁጥጥር ስር ውለው ምርመራ እየተደረገባቸው ናቸው ያላቸውን 23 ሰዎች ስም ዝርዝር ከፎቶ ጋር ይፋ አድርጓል። ያለመከሰስ መብት ያላቸውን የምክር ቤት አባላትን ጨምሮ 23 ሰዎችን ያካተተ የስምና የፎቶ ዝርዝር በመንግስት መገናኛ ብዙሃን የተለቀቀ ሲሆን የአስቸኳይ ጊዜ ጠቅላይ መምሪያ እዙ በሚዲያና በሎጂስቲክ ሽፋን የሰጡና ለከተማ ግዳጅ የተዘጋጁ ናቸው ብሏቸዋል። እንግዲህ ስለ የተያዙት ግለሰቦች በሚመለከት በወቅታዊ ጉዳይ ላይ የመንግስት ኮሚኒኬሽን አገልግሎት
በሰጠው መግለጫ ላይ ተገኝተው ተጨማሪ ማብራሪያ የሰጡት የፌደራል ፖሊስ ምክትል ኮሚሽነር ጀነራል ዘላለም መንግስቴ ናቸው። ተጠርጣሪዎቹ በቀጥታም ሆነ በተዘዋዋሪ መምሪያው ጽንፈኛ ካለው ቡድን ጋር ኔትወርክ በማደራጀትና ትግሉን በማቀጣጠል በከተሞች ሆነው የሚዲያ ሽፋን በተለያዩ መንገዶች በማሰራጨት የሎጂስቲክና የፋይናንስ ማሰባሰብ ስራ ተልእኮ ወስደው ሲሰሩ ነበር ነው ያለው። እንግዲህ ከነኚ ከ23 ተጠርጣሪዎች ውጪ በጅምላ ታስሯል የሚል ወይም ደግሞ በብዛት ሰዎች ማንነትን መሰረት ያደረገ እስር የተፈጸመ ነው የሚለው ሐሰት ነው ብሏል። ከታዘዙት ሰዎች ከነኚ ከ23 ውስጥም በጅምላ ሰዎች እየታሰሩ ነው በሚል መረጃ ያሰራጩ ህዝቡን ያሸበሩ ናቸው ያላቸውንም ሰዎች ጭምር እንዳሰሩ ነው እንግዲህ የተናገሩት። ይህንንም በኋላ ላይ በውይይታችን የምንነካው ክፍል ይሆናል። በሌላኛው መረጃ በአማራ ክልል ስላለው የጸጥታ ሁኔታ እንዳሳሰባቸው የአውሮፓ ህብረት በኢትዮጵያ መግለጫ አውጥቷል። የአውሮፓ ልዑክ በኢትዮጵያ ጨምሮ 19 የአውሮፓ ሀገራት ኤምባሲዎች ሰሞኑን በአማራ ክልል የተቀሰቀሰው ሁከቶችና ዜጎችን ሞትና ለመረጋጋት አሳስቦናል የሚል መግለጫ ነው ያወጡት። አጠቃላይ በአወጡት መግለጫ ላይ ያነሷቸው ርዕሰ ጉዳዮችም አሉ። በዋነኛነት ሁሉም ወገኖች የሲቪሎችን እንዲጠበቁ፣ ጉዳት እንዳይደርስባቸው፣ ህዝቦች የተሟላ ደህንነቱ የተጠበቀና ቀጣይነት ያለው ሰብአዊ ተደራሽነት እንዲረጋግጥ፣ የውጭ ዜጎች ከግጭቱ አካባቢ ለቀው እንዲወጡ፣ ደህንነቱ በተጠበቀ ሁኔታ እንዲተላለፉ እንዲፈቀድ፣ የሰላም ስምምነቱ አፈጻጸም በሚቀጥልበት ጊዜ ውስብስብ ጉዳዮችን በሰላማዊ ውይይት ለመፍታት በጋራ መስራትና ግጭቱ ወደ ሌሎች የሀገሪቱ ክልሎች ተዛምቶ ብጥብጥ እንዳይፈጠር ተገቢው መከላከል እንዲደረግ እናበረታታለን ያሉበት መግለጫ ነው። እንግዲህ በሌላኛው መረጃችን ደግሞ ለጎንደር ውስጥ ለስድስት ቀን በቆየው ግጭትና ብዙ ሰዎችን ሞት ባስከተለው ሁኔታ ውስጥ የ12ኛ ክፍል ተማሪዎችን ለማስፈተን ጎንደር ዩኒቨርሲቲ ከተለያዩ ሀገሪቷ ክፍል በርካታ የዩኒቨርሲቲ መምህራን ተገኝተው ነበር። በዩኒቨርሲቲ በነበራቸው ቆይታ ጎንደር ላይ ምን ታዘቡ፣ አጠቃላይ የነበረው ሁኔታ ምን ይመስል ነበር በሚል በጎንደር ዩኒቨርሲቲ 12ኛ ክፍልን ለመፈተን የሄዱ የዩኒቨርሲቲ መምህር አነጋግረናል። የእሳቸውንም ድምፅ በተወሰነው ሰምተን እንመለስ። መልካም መጀመሪያ አመሰግናለሁ ፈቃደኛ ስለሆኑ። አጠቃላይ እንደው ጎንደር በነበራችሁ ቆይታ ምን ይመስል ነበር? አንድ ባልደረባችሁም ያው በተባራሪ ጥይት ህይወታቸው እንዳለፈ ዘገባ ሰርቼ ነበርና በአጠቃላይ ጎንደር የነበራችሁ ቆይታ ምን ይመስል ነበር? የተማሪዎቹ ሁኔታ እነኚህን ነገሮች ጠቅላላ አድርገው ቢነግሩኝ። ለመናገር ያለው ሁኔታ ከባድ ነበረ። እኛ ለቤተ አዲስ ነበር አካባቢ ፈተኛ ምር ተብለን ከትምህርት ሚኒስቴር አካባቢ ላይ የነበረ ነገር ምንድን ነው? ምናልባት ለፈተና አንድ ቀን አካባቢ ፍቀር ይመስለኛል የአማራ መንግስት የአማራ ክልል ጸጥታ ሁኔታ ከአቅም በላይ እንደሆነ ነው የብሔራዊ መንግስት ያሳወቀ። ልክ እሱን ተከትሎ ወዲያውኑ ከተማው ላይ ጥሩ አይደለም እንዳትወጡ የሚባል ነገር ከዩኒቨርሲቲ አካባቢ ተሰማ፣ ለእኛ በቺፎቻችን በኩል ማለት ነው። ከዛ በኋላ ወዲያውኑ ማታኑ በቃ ምንም ነገር ግራ ያጋባን በረራ ነበረ እንዲ ካደረግ ነው ተሰረዘ። ፈተና ሁኔታዎችን በትክክል ማድረግ አልቻለም። እኛ አክቹዋሊ ያለውን ቅኝት ድምፅ ይሰማ ነበረ እና ከዚያ በኋላ የቀን ቤታችንን ወይምጣችንን ሆቴል ነበርን እና ሰው ዞሮ ዞሮ ያለው ነገር ምንድን ነው? ቆይታችን አሪፍ ነበር። መጀመሪያ ጥሩ የሚባል ሊባል የሚችል ነበር። መሀል ላይ ግን የጸጥታ ሁኔታ ውስጥ ከተረበሸ በኋላ አሁን እውነት ለመናገር ከሚዲያ ነው መመሪ እንኳን መመሪ የሰመነው ምክንያቱም ተዘናግጠናል። ብዙ የፊት ድምፅ አለ ምሳሌ ድምፅ ማለት ከዚያ በኋላ ማምየት እንደገባ ምን እንደሆነ ተበታተን ሚዲያኑ ማለት ቆይተው ታሪክ አጋጣሚ ደቡብ እኔ እንዳጋጣሚ ከደቡብ ነበረ የሄድኩትና በወሬ ነበረ እንደዚህ ረብሻ ያለ ምናምን የሚባለው ነገር የሚሰማው ሶስትና አራት ሰው ስሞት ታያለ፣ ቆመ ሬሳን ያነሳሳት ታያለ። ከዚያ አልፎ ደግሞ የምትበላው ነገር አይኖርህም፣ ቤት በዚህ በኩል እየደወለ ያስጨንቃል። እንደው እርሶ የነበሩበት ቦታ ላይ የመከላከያ ሰራዊት ዩኒቨርሲቲዎቹን ምሽግ አድርጎ ሲዋጋ ነበረ የሚል ወቀሳም በብዛት ይነሳል እና በተለይ በዩኒቨርሲቲ አካባቢ ለተማሪዎች ሞትም ምክንያት የሆነው መከላከያ ዩኒቨርሲቲን ምሽግ አድርጎ ይተኩስ ስለነበረ ነው የሚል ነገር
ነገር ይነሳል እንዴ ያለ ነገር ነበር እርሶ አስተውለዋል በቦታው ያለ ሁለት ነገሮች አሉ። የመጀመሪያ ነገር ተቃውሞ ማነው ነው የመጀመሪያ ነገር። ሁለተኛ ነገር ላይ ደግሞ መከላከያ ግቢ ነው የሚቆጣጠረው መከላከያ አልነበረም ፌደራል ፖሊስ ነው። ፌደራል ፖሊስ ወዲያውኑ የወጣ ቅስ ላይ ያለ ብዙ ነገር ነው በነሱ ላይ መደረሰው ወዲያውኑ ወጣ ጠፋ። መሳሪያ ያዙ ሰዎች ናቸው ያለው የለበሱ አይደለም መጀመሪያ ግቢ ነው የተቆጣጠሩ። ከዛ በኋላ ነው መከላከያ ይመጣል ይባላል። በነገራችን ላይ መከላከያ መግባት አይደለም ልክ ይገባል ድንገት ነው ጥቃት የሚፈጸምባቸው መከላከያ ላይ ማለት ነው። ወዲያውኑ አራት አምስት መከላከያ ይመጣል ከዛ ቀሪ ከበባ ከለላ ይፈልጋል ቀሪ ይወጣል። ይህ ያለ ነገር ምናልባት የጦርነት ፊልም ነገር ምናይ ነው መክለ ብዙ እኛም ነገሩ በጣም አዲስ ነው። የበራሴ መሳሪያ ይዤ ማለት ሰው ምሽግ ላይ መከላከያ ይኖር ፌደራል ፖሊስ ይኖር ፋኖ ይኖር ብዙ ቦታ ላይ ከሆን ተኩስ ያለ አንድ ቦታ ይቻል አለ። ስለዚህ ይወራል እንደዚህ መከላከያ ነው ፋኖ ነው ፌደራል ፖሊስ ነው ይባላል። እውነት ለመናገር እኛ ያው ቅርብ ስላለ መከላከያ ብዙ አቅም አልነበረውም በሰዓቱ ማለት ጀመርም አልነበረም መጀመሪያ ላይ በኋላ ላይ ነው እንግዲህ ለመግባት ምናምን ጥረት ማድረግ የተጀመረው። ጀመረ በኋላ መከላከያ ለቀጠሮ ጊዜ ነው አቅም ያገኘ ሊሞት ነበር ሊሞት ነበረ ቁጥጥሩ ሲጀምር ፋኖ ነው የሚቆጣጠሩ ከተማዋን ማለት ነው። የመከላከያ አባላት ብዛታቸው አነስተኛ ነበር ያሉኝ ነው ማነሱ አይደለም እኮ እንግዲህ የከተማ ውጊያ ነው እንግዲህ የከተማ ውጊያ ነው ህዝብ ላይ አተኩሶ ምን አትበለም ግን በድንገት ነው ኬት እንደሆነ ሳይታወቅ ነው መከላከያ ላይ ስቃት እንደርሱ ድንገት ነው ምደት። እንግዲህ ውይይታችንን ሙሉውን መልእክት በኤሚስ የመረጃ ክፍለ ጊዜያችን ላይ አለ። ስለዚህ ኤሚስ መረጃን ብታዳምጡ ሙሉውን ታገኙታላችሁ። ሌላኛው የኢትዮጵያ ብሔራዊ ባንክ የኢትዮጵያ የተከሰተውን የዋጋ ንረት ለማሻሻል የገንዘብ ፖሊሲውን እርምጃዎች እንደሚወስድ ወይም ደግሞ የፖሊሲ ማሻሻያ እንደሚያደርግ ገልጿል። ከዚህ ጋር በተያዘ ለመንግስት የሚሰጠውን የቀጥታ ብድር መጠን እንደሚቀንስ አስታውቋል። ሌሎችንም ማሻሻያዎችን እንደሚያደርግ ተነስቷል። ከውጭ ምንዛሪ ጋርም በተያዘ 70-30 የነበረውን ማለትም ከውጭ ምንዛሪ የሚገኘውን 70% ለብሔራዊ ባንክ 30% ለብሩን ላመጡት ምንዛሪውን ላመጡት ድርጅቶች የነበረውን ፖሊሲ በማሻሻል 50-50 ወደሚል እንደሚወስደውና ሌሎችም ነገሮች እንደሚካተቱበት ነው። በአጠቃላይ ከሌሎች ፖሊሶች ባሻገር 5 ዝርዝር ነጥቦችንም አስቀምጠዋል። በቀጥታ ይሳቸውን ድምጽ ብንሰማው የተሻለ መስለኛል። ባንክ የዳይሬክተሮች ቦርድ እና ስራ አመራር በያዝነው የ2016 በጀት ዓመት የዋጋ ንረትን ለመቀነስ ቅድሚያ ሰጥተው በቁርጠኝነት ይሰራሉ። ሰፊ ውስጣዊ ግምገማ በማድረግና ያለፈው ዓመት የብድር እድገት ዋጋን የማረጋጋት ጥረታችንን ያሉበትን ውስንነት በመረዳት በዘንድሮው በጀት ዓመት ለመንግስትም ሆነ ለግሉ ዘርፍ በሚሰጠው ብድር ላይ ገደብ ለማስቀመጥ ወስነናል። ከዚህም በመነሳት የዋጋ ንረትን ለመቀነስ የሚረዱ የሚከተሉትን የፖሊሲ እርምጃዎችን እንወስዳለን። አንድ፣ እንደ አጠቃላይ ግብ የኢትዮጵያ ብሔራዊ ባንክ የዋጋ ንረትን በ2016 በጀት ዓመት ሰኔ መጨረሻ ከ20% በታች በ2017 ደግሞ ከ10% በታች ለማውረድ ይሰራል። ሁለተኛ፣ በ2016 በጀት ዓመት ሰኔ መጨረሻ የሀገር ውስጥ ብድር እድገት በ14% ጣሪያ ይገደባል። በመሆኑም ሁሉም ንግድ ባንኮች የብድር እድገት እቅዳቸውን በዚህ የብድር ጣሪያ መሰረት እንዲያስተካክሉ ይደረጋል። ሶስተኛ፣ በያዝነው በጀት ዓመት የኢትዮጵያ ብሔራዊ ባንክ ለመንግስት የሚሰጠውን የቀጥታ ብድር መጠን በእጅጉ በመቀነስ ባለፈው ዓመት ከተሰጠው ብድር 1/3 እንዳይበልጥ በሌላ አነጋገር መሰረታዊ በሆነ መልኩ እንዲገደብ ይደረጋል። ይህ ብቻ ሳይሆን የገንዘብ ሚኒስቴር ቀጥታ ብድርን እንደ መጨረሻ አማራጭ የሚጠቀመው የመንግስት የግምጃ ቤት ሰነድ በበቂ መጠን ለገበያ መቅረብ ሳይችል ሲቀር ብቻ እንደሚሆን መግባባት ላይ ተደርሷል። አራተኛ፣ ባንኮች የጥሬ ገንዘብ እጥረት ሲያጋጥማቸው ከኢትዮጵያ ብሔራዊ ባንክ በሚወስዱት የአስቸኳይ ጊዜ የብድር ፋሲሊቲ ላይ የሚከፍሉት ወለድ ከ16% ወደ 18% ከፍ እንዲል ይደረጋል። አምስተኛ፣ ቁልፍ የሆኑ የውጭ ንግድ ዘርፎችን በተለይም የማኑፋክቸሪንግ ዘርፎች ላይ የተሰማሩ ላኪዎችን ለማበረታታት የውጭ ምንዛሬ የማስተላለፍ ግዴታ ወይም ደግሞ ፎሬክስ ሰረንደር ሪኳየርመንት ከ70/30 ወደ 50/50 እንዲሻሻል ይደረጋል።
በአዲሱ መመሪያ መሰረት የሸቀጦችና አገልግሎት ላኪዎች ካፈሩት የውጭ ምንዛሬ ገቢ 50 በመቶውን ለኢትዮጵያ ብሔራዊ ባንክ 10 በመቶውን ለባንካቸው ያስተላልፋሉ። ቀሪውን 40 በመቶ በራሳቸው የባንክ ሂሳብ እንዲያስገቡ ተፈቅዷል። በእኔ በኩል የነበሩት መረጃዎች እነዚህ ነበሩ። ግዛው ባንተ በኩል ሌሎች ተጨማሪ መረጃዎች ካሉ ወደ አንተ እንለፍ። መልካም ብዙዎቹን አንስተሃቸዋል። ኢትዮጵያን በሚመለከት በዩናይትድ ኔሽንስ የሂዩማን ራይትስ ኤክስፐርቶች በአማራ ክልል ላይ የበለጠ የሰብአዊ መብት ጥሰት እንዳይኖር ስጋት ገብቶኛል የሚል መግለጫ ሰጥቷል። በእስራኤል በቢቢሲ እንደዘገበው ከሆነ ሌሎችም ሚዲያዎች እንደዘገቡት እስራኤል በጦርነቱ አካባቢ ያሉ ከ200 በላይ የሆኑ ዜጎቿን ከኢትዮጵያ ከቀጠናው ውጪ ያስወጣች እንዳለች በመንግስት እየተነገረ ያለበት ነው። የቅድም ተጠቅሰዋል 5 ሀገሮች ከኢዩ በተጨማሪ ኢዩ ራሱን የቻለ ትልቅ 26 27 28 ሀገሮች ያሉት ግን ዩናይትድ ስቴትስ፣ አውስትራሊያ፣ ኒውዚላንድ፣ ጃፓን እና እንግሊዝ በአማራ ክልል ያለው ሁኔታ እያሰጋን ነው የሚል አውስትራሊያ፣ ጃፓን፣ ኒውዚላንድ፣ ዩናይትድ ኪንግደም እና ዩናይትድ ስቴትስ ኮንሰርን እንደ ወይንም ስጋት እየተሰማቸው እንደሆነ እየገለጹበት ያለበት ሁኔታ ነው። እና ይሄ የሚኖረው እንድምታ ምንድነው የሚለው እንግዲህ በሰፊው እናየው ነው። ለመጀመሪያ ጊዜ ኢንተርናሽናል ኮሚኒቲው አማራ ክልል ውስጥ ያለውን ሁኔታ እንትን ያለው ነው። በጣም ኢምፖርታንት ፖይንት እዚህ ላይ መጠቀስ ያለብን ምንድነው የአማራ ክልልን የፖለቲካ አስፒሬሽንስ፣ የፖለቲካ ታሪክ፣ የፖለቲካ ስሜት፣ ጭቆና ወይንም የመሳሰሉትን ነገሮች የሚያስተጋቡ ለኢንተርናሽናል ኮሚኒቲው የሚያደርሱ ቡድኖች አልነበሩም። በዳያስፖራ አካባቢ ከተቋቋሙ አንዳንዶቹ እርስ በርስም የማይስማሙ በስተቀር ልክ ቲፒኤልኤፍ እንደሚያደርገው ወይን ኦኤልኤፍ እንዳደረገው በስቴት ዲፓርትመንት፣ በኢዩ በምን በምን የአማራን ኬዝ የሚያደርጉ የለም። በመንግስት ደረጃም የለም። ወይንም ደግሞ ትግራይ ክልልን እንደሚገዛው እንደ ቲፒኤልኤፍ አማራ ክልልን ይገዛ የነበረው የአማራው ብልጽግና የአማራን ፖለቲካል አስፒሬሽንስ የሚደርስበትን ጥቃት፣ መፈናቀል፣ መገደል እንትን አይልም። ስለዚህ አዲስ ፈርጅ ነው ኢትዮጵያ ውስጥ አሁን የመጣ አዲስ የስጋት ቀጠና ብቻ ሳይሆን የፖለቲካ ዲቪዥን የመፍጠር እድሉ እያደገ ይሄዳል የሚለው ለማንሳት ነው። አሁን የተነሳው የአማራ እንቅስቃሴ እንግዲህ ቀስ በቀስ እነዚህ መንገዶች የሚጠቀምበትና ለውጭ መንግስታትና ኢትዮጵያ ለማይወዱ ወይንም ለሚወዱም ጭምር አዳዲስ መስመሮች እንትን ይላል ማለት ነው። ሌላ ምናልባት ከዚህ ጋር ያልተያዘ ሩሲያ ወደ ጨረቃ ዛሬ ሚሳይል አስወንጭፋለች። ይሄ እንግዲህ ምንድነው ሚሳይል ሲባል ሮኬት አሽድ ሴ ሚሳይል ሳይሆን ያው ወደ ስፔስ ክራፍት የሚሉት በፈረንጆቹ ሮኬት እንትን ብላለች። ስለዚህ ጨረቃ ላይ በኦገስት 21 ያርፋል ተብሎ ይጠበቃል። ይህን ያደረገችው ሩሲያ ከ50 ዓመት በኋላ ነው። አሁን ሩሲያ በዩክሬን ጦርነት በምታደርግበት ጊዜ እና ምዕራባውያን ሀገሮች በሚረባረቡበት ጊዜ ይህን ማድረጓ የሳይንስ ብቻ ሳይሆን የሚሊተሪ ሲግኒፊካንስም አለው። ሮኬቶች የሚተኮሱበት ወይም ስፔስ ክራፍቶች የሚሄዱበት መንገድ፣ የጦር መሳሪያዎችም ለሚሄዱበት መንገድ የቴክኖሎጂ አበርክቶት ስለሚኖረው ማለት ነው። ምናልባት ሌላው ጠበቆችን ለማግኘት ብዙ ጥረት አድርገን አንዳንድ ግን ጠበቆች እንደነገሩን ከሆነ ዶክተር ቅድም አንተ እንዳልከው የፌዴራል ምክትል ኮሚሽነሩ እንዳሉት 23 ሰዎች አስረናል ብለው ከወጡት ውስጥ ሁለቱ አንዱ የፓርላማ አባል የሆነው አቶ ክርስቲያን ታደለ እና የአዲስ አበባ ምክር ቤት አባል የሆነው ዶክተር ተሻገር መሰለኝ ካልተሳሳተ ዶክተር ተሻገር የአለመከሰስ መብታቸው ሳይነሳ መታሰር በህግ ይፈቀዳል ወይ ወይንም የስቴት ኦፍ ኢመርጀንሲው
ያንን ህጋዊ መፍታቸውን ይጥሰዋል ወይ የሚለውን አንዳንድ የህግ ባለሙያዎች አየር ላይ መቅረብ ያልፈለጉ ጠይቄ ለኔ ተነገረኝ ስትት ከሆነ መታረም እንችላለን አይችልም መሆን የነበረበት መጀመሪያ የዓለም ከሰስ መብታቸው በፓርላማ ወይንም በአዲስ አበባ ምክር ቤት ከተነሳ በኋላ ነበር መታሰር የነበረባቸው የሚል ነው። ሌላው መጠቀስ ያለበት ሰኞ ለታ ወይንም የሚቀጥለው ሰኞ የፊታችን ሰኞ ፓርላማው ያሰኳይ ጊዜ አዋጁን ለማጽደቅ ወይንም ለማፍረስ ስብሰባ ያደርጋል እና ዶክተር ለገሰ ቱሉ ዛሬ በሰጡት ገለጻ ላይም የአማራ ክልል ጥያቄ ማቅረብ ብቻ ሳይሆን የአማራ ክልል የሚኒስትሮች ምክር ቤትም የብልጽግናም የፓርላማም የሌሎችም አባል ስለሆነ የሶሉሽኑ የጥያቄው ብቻ ሳይሆን የሶሉሽኑ መፍትሄ የመፈለግ ማካል ነው ብለዋል። እንግዲህ ብልጽግና ከኦሮሞ ብልጽግና ቀጥሎ ብዙ መከመጫ ያለው ነው። ምን ያህል የአማራ ክልል ፓርቲዎች ከፓርቲያቸው ጋር ይቆማሉ አይቆሙም የሚል ኢምፖርታንት የሆነ መለኪያ አድርገን እኔ በውክሌ እንደዛ አድርጌ እየጠበኩ ነው። ዶክተር ለገሰም በዛሬው መግለጫ ላይ ሲናገር ቴፑን አልቆረጥ ነው እንጂ ከአማራ ሴኩሪቲ ፎርስስ እና ከአማራ ፖለቲካል ኢስታብሊሽመንት ፋኖን እሳቸው ዘራፊ እያሉ የረዱትን ፋኖን የረዱ አሉ ብለው ተናግረዋል። እና ፓርላማ ውስጥ ይሄ ይንጸባረቃል ወይ ፓርላማ ያሉ የብልጽግና አባሎች ከመንግስት ከፓርቲያቸው ጋር ይቆማሉ ወይንስ ከህዝብ ስሜት ጋር ይቆማሉ ምናየው እንግዲህ የምናየው ይሆናል ማለት ነው። አመሰግናለሁ አቶ ግዛው። ዶክተር ካሳ ተሻገር ነው ከአቶ ክርስቲያን ታደለ ጋር የታሰሩት የአዲስ አበባ ምክር ቤት አባሉ። እንግዲህ ከታሰሩት ሰዎች ውስጥ በብዛት ስማቸው በብዙ ጊዜ የሚነሳ የተለያዩ ሰዎችም አሉበት። እንግዲህ ጋዜጠኞችም በዚህ ውስጥ አሉ፣ ሌሎችም ግለሰቦች አሉ። እንግዲህ ከባልደራስ ፓርቲ አባል የሆነው ስንታየው ቸኮል በዚህ ሁኔታ ውስጥ በድጋሚ ታስሯል። እነ በቃሉ አላምረው አሉበት። እንግዲህ 23 ሰው ነው አጠቃላይ ዝርዝሩ ላይ ያለው። የጀኔራል ተፈራ ማሞ ባለቤትም እታለም ኃይለ ማርያምም እዚህ ውስጥ ተካታለች። እንግዲህ ሌሎችም አሉ። እስሩን በሚመለከት ዋና ኮሚሽነሩም ሲገልጹ ሁለት ነገር ነው ያነሱት። በሎጂስቲክና በተለያየ መንገድ ድጋፍ ሲያደርጉ የተባሉ አሉ። ከዛ ውጭ ደግሞ በርካታ ሰው እየታፈሰ ነው፣ ማንነትን መሰረት ያደረገ እስር እየተካሄደ ነው በሚልም የሐሰት መረጃን በማሰራጨትና ከተማው ውስጥ ሽብር ለመንዛትም የተንቀሳቀሱ ወይም የሚዲያ ሽፋን የሰጡም በሚል ነው። በአጭር ቃል ጋዜጠኞች ወይም ደግሞ ሚዲያ አካላትም የዚህ ሰለባ እንደሆኑ ነው ከዚህ መግለጫ የምንረዳው። ፋሲል፣ በአንተ በኩል ተጨማሪ መረጃዎች ካሉ ወደ አንተ እንምጣ። አመሰግናለሁ ጴጥሮስ። እንግዲህ ቀደም ሲል የተናገርከው የኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ በተለያዩ የአማራ አካባቢዎች ተከስቶ የነበረው ግጭት እየበረደ ወይም ወደ ክልል ወደ መረጋጋት እየመጣ ነው ብሎ የተናገሩት ነገር አለ። በአንጻራዊነት ሲታይ ካሉን መረጃዎች አንጻር የተወሰነ ትክክል ነው። በተወሰነ ደረጃ ደግሞ አሁንም ገና ብዙ የሚቀሩ ነገሮች እንዳሉ ነው ለመረዳት የምንችለው። በትናንትና ስንዘግብ ከባህር ዳር ወደ ደቡብ አቅጣጫ ወደ 30 ኪሎ ሜትር አካባቢ ውጥረት እንደነበረ፣ ውጥረቱን በፋኖ እና በመከላከያ ሰራዊት መካከል እንደሆነ ዘግበን ነበረ። በተለይ መሸንቲ፣ መራዊ፣ ዱርቤቴ በሚባሉ አካባቢዎች ላይ የኢትዮጵያ መከላከያ ሰራዊት በሁለቱም አቅጣጫ ከሰሜንም ከደቡብም በመምጣት ከፋኖ ከባህር ዳር ወደ ደቡብ አቅጣጫ ከሄደው የፋኖ ታጣቂዎች ጋራ ግጭት ውስጥ ይገባሉ የሚል ስጋት እንደነበረ ዘግበን ነበረ። ማምሻውን አነስተኛ የሚባል የተኩስ ልውውጥ በአካባቢው ተሰምቶ ነበር። ነገር ግን የኢትዮጵያ መከላከያ ሰራዊት እነዚህን አካባቢዎች ያለ ውጊያ መቆጣጠሩን ነው የሰማ ነው። ከዚሁ ጋር ተያይዞ ባለፈው ሳምንት መግቢያ አካባቢ ላይ ተይዘው የነበሩ በፋኖ አባላት ተይዘው የነበሩ ከ60 ያላነሱ የመከላከያ ሰራዊት አባላት ተለቀዋል። ዛሬ ለአዛዦቹ ርክክብ ተደርጓል። የመከላከያ ሰራዊት አባላቱ በከተማው ህዝብ
እስካሁን ድረስ በታስረው በቆዩበት ሰዓት ምግብና ሌሎችም አስሚያስፈልጋቸው ነገሮች እንደቀረቡላቸው ለመከላከያ አዛዦች ተናግረዋል። መከላከያ አባላቱም እነዚህን 60 የሚሆኑ ወታደሮችን ተረክቦ እንደወሰዳቸው ከሰካ አካባቢ ደረሰን መረጃ ያመለክታል። ተጨባጭ መረጃ ነው በርግጥ እንደተረዳሁት ያው በውጊያ መሃል እንግዲህ በጣም ብዙዎቹ ህይወታቸው አልፏል። ብዙ ሲቪሎች በተለይ እነዚህ የዛ አካባቢ የነበሩ የመከላከያ ሰራዊት አባላት ነበሩ። ቻይና ካምፕ ተብሎ የሚጠራው አካባቢ የፋኖ አባላት እና ሌሎች ወጣቶች መሳሪያቸውን እንዲያስረክቡና ወደ መጡበት እንዲሄዱ ሲጠይቋቸው ከዛ በተፈጠረ አለመግባባት ነው የተኩስ ልውውጥ የነበረው። ይሄንን ተከትሎ በጣም ብዙ ከ50 ያላነሱ ሲቪሎች በገጠር አካባቢ በገጠር ቦታዎች ቀበሌዎች ላይ ህይወታቸው እንዳለፈም ከአካባቢ ድረስን መረጃ ያሳያል። ከመከላከያም የተወሰነ ከፋኖ በዛ ውጊያ ላይ ህይወታቸው አልፏል። መጨረሻ ላይ እነዚህ የኢትዮጵያ መከላከያ ሰራዊት አባላት እጃቸውን እንደሰጡና ላለፉት 4 ወይም 5 ቀናት መራዊ ፖሊስ ጣቢያ ውስጥ ታስረው እንደነበር ያው ዛሬ ያለምንም ችግር ለመከላከያ ሰራዊት እንደተሰጡ ነው። እንግዲህ ቀደም ብዬ እንዳልኩት የከተማው ህዝብ በየቀኑ ምግብ እያዋጣ እንደሰጣቸው እነሱም ደግሞ ከህዝቡ ላይ ያደረገላቸው አስተዋጽኦ ምስጋና እንዳቀረቡ፣ ነገር ግን በተወሰነ ደረጃ በፋኖ ታጣቂዎች ደግሞ የሰብአዊ መብት ጥሰት እንደተፈጸመባቸው ለአዛዦቹ መናገራቸውን ከስፍራው የደረሰን መረጃ ያሳያል። ሰው በአሁኑ ሰዓት አንጻራዊ የሆነ ሰላም አለ። መከላከያ ሰራዊት እነዚህን ከተሞች ተቆጣጥሮ እንደያዘ ነው። የቤት ለቤት ፍተሻ ሲያደርግ እንደነበረ ነው ለመረዳት የቻለው። ሌላው በሰሜን ወሎ ያለው ሁኔታ በትናንትናው ዕለት ከዘገብነው ብዙ የተለየ እንቅስቃሴ የለም። በአሁኑ ሰዓት ከጅቡቲ የተለያዩ ነዳጅ፣ ማዳበሪያ፣ መድኃኒት እና ብዙ ሸቀጦችን ጭነው የገቡ በተለይ ለድልድዩም ስራ የሚያገለግሉ ሸቀጦችን ጭነው የገቡ በሺዎች የሚቆጠሩ መኪኖች ወልዲያ ከተማን እና አካባቢው እስከ 20 ኪሎ ሜትር የሚደርስ ቦታ ላይ መቆማቸው ነው ዛሬም የደረሰን መረጃ የሚያሳየው። ቦታ እየጠፋ መኪኖች 2-3 እየሆኑ መስመሩን ይዘው እየቆሙ ነው። አሁን በላይ በላይ ነው የሚመጣው። ነገር ግን መንገዱ በወልዲያ ወረታ የሚባል መስመር አለ ወደ ጎንደር የሚያስገባ ወይም ወደ ደቡብ ጎንደር አድርጎ ጎጃምን፣ ጎንደርን እንደዚሁም ምዕራብ አካባቢ ወደ ሱዳን ወደ ግድቡ የሚወስዱ በንሻንጉል በዛ አቅጣጫ ነው ከጅቡቲ የሚመጣው እና ያ መስመር አሁንም የተዘጋ በመሆኑ መንቀሳቀስ አልተቻለም እና ከፍተኛ የሆነ መጨናነቅ እንደተፈጠረ ነው ከከተማው ነዋሪዎች ለመርዳት የተቻለው። በየቀኑ ነው መኪኖች የሚደራረቡት እና ትልቅ ቀውስ ተፈጥሯል። ያንን መንገድ እስካሁን ድረስ ማስከፈት አልተቻለም። ትናንት እንደተናገርኩት 2 መንገዶች ነው ያሉት። በስታይሽ በኩል የሚወስደው መንገድ አለ። እሱም አሁንም በፋኖ ታጣቂዎች እንደተዘጋ ነው። በሌላውኛውም አቅጣጫ ያለው እንደዚሁ እንደተዘጋ ነው። ስለዚህ ትልቅ የሆነ የኢኮኖሚ ቀውስ እዛ አካባቢ እየተከሰተ እንደሆነ ነው መረዳት የተቻለው። እንደዚሁም ከቆቦ ወጣ ብሎ እስከ ትናንት ምሽት ጀምሮ እስከ ዛሬ ጠዋት ድረስ በከባድ መሳሪያ የታገዘ ውጊያ ሲካሄድ እንደነበረ ከአካባቢ መረጃዎች ደርሰውናል። በተለይ ትክክለኛ ቦታውን አሁን ማስታወስ አልችልም። በፊት ከወያኔ ጋር ጦርነት ሲካሄድበት የነበረ አንድ ቦታ አለ እና እዛ አካባቢ ከባድ መሳሪያዎች ሁሉ የተተኮሱ ውጊያዎች እንደነበሩ መረጃ ደርሶናል። አሁን በአሁኑ ሰዓት ምን እንዳለ ግን ለማወቅ አልተቻለም። በተወሰኑ አካባቢዎች እንዳልኩት እንግዲህ አንጻራዊ ሰላም አለ። በሌሎች አካባቢዎች ግን አሁንም ድረስ መንገዶች እንደተዘጉ ነው ለማወቅ የተቻለው። ሌላው በሸዋሮቢት አካባቢ የደረሰን መረጃ ነው። በትክክል ከአካባቢው መንግስት ባለስልጣናትም ሆነ ከመከላከያ ሰራዊት ማረጋገጥ ባንችልም ሸዋሮቢት ሮብለት በነበረው ውጊያ በርካታ ዜጎች ህይወታቸውን አጥተዋል። ከ15 ያላነሱ ዜጎች ናቸው በውጊያው መሀል ንጹሐን ዜጎች የተገደሉት። ከዚሁ ጋር ተያይዞ ቤት ለቤት በተደረገው ፍተሻ ከ10 ያላነሱ መታወቂያ የያዙ እና የተጠረጠሩ ግለሰቦች በመከላከያ ሰራዊት አባላት ቁጥጥር ስር ውለው እንደነበር እና ባለፈው ሐሙስ ከሸዋሮቢት በቀወት ወረዳ ወደሚወስደው የለን ቀበሌ አካባቢ ላይ ያለ ፍርድ ቤት እርምጃ እንደተወሰደባቸው የአካባቢ ነዋሪዎች ነግረውናል። 10 ናቸው። እነዚህን ዜጎች የአካባቢው የየለን ቀበሌ ባለፈው ሐሙስ ሰብስበው እንደቀበራቸው የአካባቢ ነዋሪዎች ናቸው እየነገሩን። ነገር ግን ይሄንን
መከላከያ ሰራዊትም ሆነ ከአካባቢ ባለስልጣናት ለማረጋጋት አልተቻለም። የወረዳው የለንከበሌ ነዋሪዎች ግን ይሄም ተከክለ እንደሆነና ካብሩን የፈጸሙት እነሱ እንደሆነ ነው ማሐዘን እየገለጹት። ከዚህ ጋር ተያይዞ የቀበሌውም ሊቀመንበር የ06 ቀበሌ ሊቀመንበርም ሸዋሮቤት ተይዞ መታሰሩን ከአካባቢ ነዋሪዎች ለመረዳት ተችሏል። ይሄንን በተመለከተ እንግዲህ በመንግስት በኩል የሚባልም ነገር ካለ ያንንም መረጃ እናቀርባለን። ግን ህዝቡ አቅርቡልን ስላለን ያቀረብነው። ሌላው መረጃ ቀደም ሲል ጴጥሮስ የታሰሩ ተጠርጥረው የታሰሩ ሰዎች ስትገልጽ የጋዜጠኛ በቃሉ አላምረውንም ነገር ጠቅሰሃል። ዛሬ የዓለም አቀፉ የጋዜጠኞች መብት ተከራካሪ ድርጅት ሲፒጄ ባወጣው መግለጫ ጋዜጠኛ በቃሉ አላምረው በፍጥነት እንዲፈታ ጠይቋል። ጋዜጠኛ በቃሉ የአልፋ ሚዲያ ባለቤት ዩቲዩብ ነው ባለቤት ነው። በአሁኑ ሰዓት ለአራተኛ ጊዜ መታሰሩ ነው። ከዚህ ቀደም ሀሰተኛ መረጃ በማሰራጨት በሚል ተይዞ ነበረ። ሲፒጄ ጋዜጠኛው በፍጥነት እንዲፈታ ነው ጥያቄ ያቀረበው። ሌላው ከኤርትራ ጋር በተያያዘ ነው። በትናንትናው ዕለት እንደሚታወቀው የእንግሊዙ በኢትዮጵያ የእንግሊዝ አምባሳደር ዳረን ዌልች መቀሌን በጎበኙበት ወቅት ኤርትራ በፍጥነት ከኢትዮጵያ ለቃ እንድትወጣና የፕሪቶሪያዊ ሰላም ስምምነት ሙሉ በሙሉ ተግባራዊ እንዲደረግ ጠይቀው ነበር። ይህን በተመለከተ ዛሬ ኤርትራ የኤርትራ አስመራ የሚገኘውን የእንግሊዝ ሻርጅ አፌር ወይም ተወካዩን ጠርታ በውጭ ጉዳይ መስሪያ ቤቷ በኩል አነጋግራለች። እንግሊዝ የሰጠችው መግለጫ ወይም የኢትዮጵያ ያሉ አምባሳደር የሰጡት መግለጫ ትክክል እንዳልሆነ እና እርማት እንዲደረግበት እንግሊዝ ማነው ኤርትራ ማስጠንቀቋን የኤርትራ የውጭ ጉዳይ ሚኒስቴር አቶ የማነ ገብረ መስቀል ገልጸዋል። እነዚህ ናቸው እንግዲህ በእኔ በኩል ያሉት መረጃዎች። አመሰግናለሁ ፋሲል ለመረጃዎቹ። እንግዲህ ወደ ተመረጡት ርዕሰ ጉዳዮች እንለፍ። ያው በርከት ያሉ መረጃዎች ናቸው በዛሬው ዕለት የተካተቱት። ነገር ግን እስካሁን ድረስ በነበረው የዚህ የግጭት ሂደት ውስጥ በመንግስት በኩል ምላሽ ሳይሰጥ ነበር የቆየው። ግልጽ የሆነና የተሟላ መረጃን ማግኘት አልተቻለም። መንግስት ዛሬ ላይ በይፋ መግለጫ ሰጥቷል። በሰጠው መግለጫ እንግዲህ ብዙ የተጠቀማቸው ቃላቶችም አጠቃላይ ሂደቱንም የገለጸበት መንገድ አለ። እንግዲህ አንድም የመወያ አጀንዳ የምናደርገው እሱን ነው። መንግስት ይህንን ጉዳይ በትክክል ተረድቶታል ወይ የሚል ጥያቄ እንድናነሳ የሚጋብዝ ስለሆነ በዛ ዙሪያ ላይ ውይይት እናደርጋለን። ምናልባት ዝግጁ ከሆነ የኮሚኒኬሽን ጉዳይ አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የተናገሩትን የተወሰነውን ክፍል ብናዳምጠውና በሱ ላይ ጥያቄዎች ይኖሩኛል። ዝግጁ እስኪሆን ድረስ ቀጥታ ወደ ጥያቄዎቹ ልሂድ። ምናልባት ግዛው፣ አንተም ቀድመ አይተኸው ስለነበረ የዶክተር ለገሰ ቱሉ መግለጫ በተፈጠረው ችግር፣ በተለይ በክልሉ የተፈጠረውን ችግር የገለጹበት ነገር አለ። ይሄ ዘራፊ፣ ጽንፈኛ፣ ወሮበላ የሚሉ በቃ በዋነኛነት አጠቃላይ ጥያቄው የህዝብ ጥያቄ የክልሉ መንግስት ጥያቄ እንደሆነ ወይም ደግሞ በአጠቃላይ በአማራ ክልል ውስጥ የተነሱ ችግሮች መነሻቸው የወንበዴዎች የዘራፊዎች ብቻ እንደሆነ፣ አሁን የነበረውም ግርግር ከወንበዴና ከዝርፊያ ጋር ከውንብድናና ከዝርፊያ ጋር ብቻ የተያያዘ በሚመስል መልኩ ነው የገለጹትና በትክክል ክልል ውስጥ የተፈጠረውን ችግር መንግስት በአግባቡ ተረድቶታል ማለት እንችላለን? ችግሩንስ በአግባቡ ገልጾታል? ችግሩን ለመፍታት መፍትሄ ይሆናል? ምክንያቱም ችግሩን ማወቅ ችግሩን ለመፍታት 50% መንገድ መጓዝ ነው ይባላል በተለምዶና፣ በእርግጥ መንግስት አማራ ክልል ውስጥ እየተፈጠረ ያለውን ነገር ገብቶታል ወይስ አውቆ ዳይቨርት እያደረገው ነው የፖለቲካ ትርክቱን? አይ ቲንክ ያነሳው ጥያቄ መሰረታዊ ጥያቄ ነው። ችግሩ መነሳቱ ሊካድ የማይችልበት ደረጃ ሲደርስ መንግስት እርምጃዎች መውሰድ መጀመሩ፣ የመንግስት ሚዲያዎች ብሮድካስት ማድረግ መጀመራቸው ያለ ነው። ነገር ግን ችግሩ ሊፈታ ይችላል አይችልም የሚለውን ለማየት ከመንግስት በኩል የሚሰጡ አገላለጾች ጠቋሚ ናቸው። ከዚህ በፊት በብልጽግና የሚመሩ ካድሬዎች እና ዩቲዩበሮች ግልጽ የሆነ ሂንት ወይንም ምንድነው ጠቋሚ ነገሮች ይናገሩ ነበር። ምንድነው ጃዊሳ፣ ዘራፊ፣ ወንበዴ ምናምን የሚሉ
ሰው ትርክት መፍጠር ላይ በአማራ ክልል የተነሳው we are not talking about አንድ ከተማ ሁለት ከተማ ሶስት ከተማ አይደለም በሙሉ አማራ ክልል የተነሳው በመቶ በሁለት በሶስት መቶ ሰዎች አይደለም ዶክተር ለገሰ ዛሬ በሰጠው ኢንተርቪው ላይ አድሚት እንዳደረገው እሱ ንቀቱን ለመግለጽ መንጋ ብሎ የገለጸ ዘወርድ መንጋ ነው የተጠቀመበት ያለውን መታየው በጣም ብዙ ሰዎች የተጠቀሙበት መሆኑን ያየንበት ነበር። አንተ ያነሳው ጥያቄ ግን ምንድነው? ሁለት የሚገፉ ትርክቶች አሉ። አንዱ ለችግሩ መፍትሄ ፈላጊ የሆኑ ኢንዲፔንደንት ነፃ የሆኑ ነፃ አስተሳሰብ ያላቸው ኢትዮጵያውያንና ሚዲያዎች የሚያንጸባርቁት ዘራፊዎች ቢኖሩም ጽንፈኞች ቢኖሩም የሚናገሩትን የማያውቁ ቢኖሩም መሰረታዊ ጥያቄ ግን የአማራ ህዝብ ያለውን ስጋት ለ30 አመት የታገለበትን አላማ ጠቋሚና ያ ነው ስለዚህ አሁን ያለውን ችግር ለመፍታት ያ አድራስ መደረግ አለበት የሚል ነው። ሁለተኛው ኮምፒቲቲቭ የሆነ ትርክት ደግሞ በዶክተር አብይና በዶክተር ለገሰ ቱሉና በብልጽግና ካድሬዎች ደግሞ የሚመረው ኖ ይሄ የካማራ ህዝብ ጋር የተያዘ አይደለም ጥቂት የአማራ ጽንፈኞች ዘራፊዎች የሚያራምዱ ነው ሶ በትርክት ላይ ራሱ ልዩነት አለ ሶ በትርክት ላይ ልዩነት ካለ ደግሞ ወደ መፍትሄ ስንሄድ የምናመጣው ሶሉሽን ወይንም መፍትሄ ምን እንዲሆን እንደሚችል ጠቋሚ ነው ሶ ከትርክቱ ዶክተር ለገሰ ዘራፊ ነው ምናምን የሚለውን ከተናገሩ በኋላ ወደ መፍትሄው ሲሄዱ ያቀረባቸው ነገሮች አሉ። ምናልባት ሱራፌል ሬዲ ካረክ ሁለት የላኳቸውን ቴፖች ብታጫውት ወይንም ቪዲዮዎች ደስ ይለኛል። ዳለን የሰላም አማራጮችም ለማንኛውም ለሁሉም ምንጊዜም ክፍት መሆናቸውን አሁንም ደጋግመን እንገልጻለን። ከነዚህ ኃይሎች የሚተበቀው በዝርፊያ በግድያና በልዩ ልዩ መንገዶች የታጠቋቸውንና ያከማቸዋቸውን ህገወጥ የጦር መሳሪያዎች በማስቀመጥ ወደ ተዘጋጁላቸው ካምፖች በሰላም በመሰባሰብ ብቻ ነው። በተለየ መንገድ እነዚህ ኃይሎች ወደ ሰላም ለማምጣት የሚፈልጉ አካላት ካሉም ይህንኑ መንገድ ብቻ መጠቀም ይኖርባቸዋል። በቃ እዚህ ጋር ቆምልኝ እዚህ ጋር ቆምልኝ ሁለት ኢምፖርታንት ነገሮች ነው ዶክተር ለገሰ ያለው ለሰላም ሬዲ ነን አለ። ይሄ እንግዲህ ለአቨሬጅ ሰው እንት እንዲል ነው። ነገር ግን እጅ መስጠት አለባቸው መሳሪያቹን ማስረከብና ካምፕ ውስጥ መግባት ካምፕ የሚለው ስለ ነው አይደለም የሚለው ልንከራከርበት እንችላለን። ግን the precondition for any dialogue መሳሪያህን አስረክበህ ካምፕ ግባ ነው። እንግዲህ ይሄ በቪክተር ላይ ወይንም ፍጹም የሆነ አሸናፊትና ላይ አሸናፊ ያለ ለምሳሌ በሁለተኛ ዓለም ጦርነት አሜሪካ ጀርመን እንዳረጋችሁ ወይንም ጃፓን እንዳረጋችሁ ድል ላይ የሚመጣ ነገር ነው። ስለዚህ የብልጽግና አካሄድ የሚሆነው ምንድነው? ያለውን ጥያቄ ለማድረግና ያለውን ግሪቨንስ ወይንም እንትን ለማድረስ ከህዝብ ጋር ለመነጋገር ሳይሆን በራሳቸው ትርክት ላይ የፖለቲካ ጥያቄ ያላቸውን ለማንበርከክና እስር ቤት መሳሪያቸውን አስረክበው ካምፕ ውስጥ እንዲገቡ የሚጠይቅ የሚሆነውን የሚያሳይ ነው። ሁለተኛው ዘ ላስት ፓርት በጣም ኢምፖርታንት ሴንተንስ ምንድናቸው? ሌሎችም ምናልባት ያቺን ፓርት ሶራፌል አንዴ ብታሰማ ደስ ይለኛል። ሌሎችም ይሄን ለማስታረቅ የሚፈልጉ ካለ በዚህ መንገድ መሄድ አለባቸው። ይሄ የተላከው ለማን ነው? የተላከው ቢያንስ አንዱ ለአገራዊ ምክክር ኮሚሽኑ ነው። አገራዊ ምክክር ኮሚሽኑ ሁሉም ኃይሎች አቁመው ወደ ጠረጴዛ ይምጡ የሚለውን ዳይሬክትሊ ሪጀክት ከማድረግ ብለው እነ ዶክተር አብይና እነ ዶክተር ለገሰ ብልጣብልጥ መሆናቸው ነው። ሌሎችም ምናልባት ሱራፌል ሁለተኛው እንድታሰማልኝ ይፈልጋለሁ። ሌሎቹም የሚፈልጉ ከሆነ መጀመሪያ መሳሪያ አስቀምጡና ካምፕ ግቡና ከዛ በኋላ የሚሆን ካለ እና ያለ ነው የሚላለው።
ናው ለስ ይሄ በጣም ኢምፖርታንት ይመስለኛል ምክንያቱም ለሸኔ እንደዛ አላሉ ሸኔ ጋር ዛንዚባር ሄደው ሲነጋገሩ መሰራቸውን አስቀምጡና ካምፕ ግቡና አላሉ ለወያኔ እንደዛ አላሉ ወያኔ ሰሜን ዝን እንትን ማለቱ ሌላ ሆኖ ሶ ለአማራ ክልል የመጣው ሶሉሽን ለአማራ የመጣው ሶሉሽን የተለየ ነው መጀመሪያ ድሉን ከተጎናጸፍን በኋላ የሚመጣ ነገር ነው ማለት ነው በመጨረሻ ሁለተኛውን ቴፕ ሱራፌል ብታጫውተው ከሰማኸኝ በጣም ሰግራለሁ የመጀመሪያ ጥያቄ ያው አሁን የተፈጠረው ችግር በሆነ ወቅት ውስጥ ድንገተኛ በሚመስል ደረጃ በአንዴ ክልሉ በከፍተኛ ደረጃ የተቆጣጠረው በሚመስል መልኩ ነገሮች ሁሉ ዝግትግት ስለሚ በአንዴ የደረሰው እና በዛው ፍጥነት ደግሞ መንግስት አስቸኳይ ጊዜ አስፋውጭ በኋላ ለዚህ ብሎ ኮማንድ ፖስት አቋቁሞ በዛው ፍጥነት አብዛኛውን አካባቢ መልሶ ተቆጣጥረው ወደ መደበኛ እንቅስቃሴ ውስጥ እና በዚህ ደረጃ መንግስት የሁሉ አቅም እንዳለው እዚህ ፍጥነት መቆጣጠር የሚችለው ነገር እንዴት ያንን እድል ሊያገኝ ይቻለ? ይህ ቡድና መተባሉልን እንዴት ይህንን እድል አግኝቶ ክልሉ በዚህ ደረጃ ላይ ሊያደርስ ይቻል የሚለው ቀድሞ መሰራት ያለበት ስራ ሳይሰራ ካቸው ነው ወይም ጥያቄ ቀርቦብኛል። ሁለተኛው ያ ችግር ከተፈጠረ በኋላ ውድመትና ጉዳት ዝርጋ እንደተፈጸመ ነው የተነሳውና ምናልባት እዚህ አካባቢ ላይ ያሉ መረጃዎች ካሉ ምናልባት ገጥሟል ማሳያዎች የተወሰኑ ዝርፊያዎችስ ካሉ ምን አይነት ዝርፊያዎች ናቸው? ከበድ ያሉ ናቸው? መካከለኛ ዝርፊያ የሚላቸው የዝርፊያ አይነቶች ናቸው የሚባሉት እነሱ ይገለጽ። ከዚህ ውጭ ከንጹሃን ጋር ተያይዞ ንጹሃን ሞቷል ተገድሏል የሚባል አብሮ በስፋት እየተነሳ ነው እና ክልሉ ላይ በርካታ ንጹሃን በሞቱ ነው አንዳንድ መረጃዎች እየወጡ ያሉት። ይህ ምናልባት ትክክል ነው በእናንተ የደረሳችሁበት ንጹሃን ተመተዋል የሚባሉ ነገር ምን አመለክ ነው ካለ እሱ ይገለጽ የሚለው ነው። ሌላ ጥያቄ አለ? በጣም ጥሩ ጥያቄ ነው። አንዱ ቅድም ካልኳችሁ ጋር ተያይዞ በርካታ ንጹሃን ተገለዋል፣ በርካታ ቅርሶች ወድመዋል እና የመሳሰሉ በጣም በሬ ወለደ ትርክቶች አንዱ የሚዲያ ፕሮፖጋንዳው ቅድም ባልኩት መንገድ ከመሰራጭና ከፍተኛውን የህዝብ የማሸበር ስራ አንድ እንደ ስትራቴጂ የወሰዷቸው መሆናቸውን በዚያ ጋጣሚ መግለጽ ፈልጋለሁ። በዚህ ውጪ ቀሪ ስራዎቹ በንብረትና በህይወት ላይ የደረሱ ጉዳቶች በሁሉም በአራቱ ማቅጣጫ እንደምታቁት በዚህ ሁለት ቀን ነው ስራዎች በስፋት የተሰሩት። እነዚህ ስራዎቹ መልክ ይዘው እንዳለቁ በግዳ በድጋሚ እነዚህን አሃዞች የሰው ህይወትም ይሁን የወደመ ንብረት የተዘረፈ ምን ያህል ኢንፍራስትራክቸሮች እንደወደሙ ክሊክ ከዚህ በፊት በመናቀርበው በቀደም በነበሩት ግጭቶች እንዳቀርብ እንደነበረው የተደራጀ ሪፖርት ለሚዲያና ለህብረተሰባችን ይዘን ምንቀርብ ይሆናል። ከዚህ ጋር ቀደም መንሳት የነበረብኝ ተጠርጣሪዎቹም ኮንፊዥን እንዳይፈጠር ከዚህ መግለጫ በኋላ ስማቸውና ዝርዝራቸው እንሰጣቸዋለን እነሱ ተጠቀሙታላችሁ ማለት ነው። ከዚህ ውጪ በኮማንድ ፖስቱ የታሰረ ማንም ኃይል ማንም ቡለሰብ እንደሌለ ማረጋገጥ እፈልጋለሁ። እነዚህ በተለይ መልሶ እንዴት በፍጥነት ማገገም ቻለ የሚለው የተነሳው ጥያቄ መንግስት በእነዚህ አካላት ቅድም ክቡር ሚኒስትሩ ሲያነሱ እንደነበረ ረጅም ጊዜ ውይይትና የሰላም አማራጮች በተደጋጋሚ ሲሰጡ ነበሩ ላለፉት 2 አመታት። እነዚህን ግዚያቶች በሙሉ ይህ ኃይል ያው የሰማችሁት በተለይ ጋዜጠኛው ማመስገን ፈልጋለሁ ዘራፊ ትላላችሁ ቀማኛ ትላላችሁ እስኪ ማሳያ ነገሩን አለ። ምክትል ኮሚሽነሩ አንድም ቦታ መጥቀስ አልቻሉም ወደፊት እንነግራችኋለን ያሉ በኋላ ላይ ዚቴፕ ላይ አሳየናችሁም ዶክተር ለገሰ ቱሉ
ተመለሰው መተው ዘላለም አለመመለሳቸውን ስላወቁ ወደፊት እንነግራቸዋለን የሚል ነው የተናገሩት። ለምን ይሄ ሆነ? ፋኖ የገባባቸው ቦታዎች ላይ ባህር ዳርም ጎንደርም ቢቸናም ሸዋሮቢትም ጎንደርም ባንክ አልዘረፈም። እስካሁን ድረስ በመንግስት ምናቀው መንግስት ራሱ ሁሉ ያሉ ቦታዎች ቲፒኤልኤፍ ባንክ ዘርፏል፣ ሸኔ በየቦታው ባንክ ይደፍራል፣ ፋኖ ባንክ አልዘረፈም። ውድመት ጦርነት ነው ይኖራል፣ እነዛ መለካት አለባቸው። አይ ሚን እኔ ጦርነቱ ደጋፊ አይደለሁም፣ አይ ዋና ቢ ቬሪ ክሊር። ግን ዘራፊ የሚለው እና ቀማኛ የሚለው ይሄ የሪቶሪክ አይነት ማጥቆር እርቅ እንዳይኖር ምንም አይነት የሰላም ጎዳና ከማሸነፍ ውጪ እንዳይኖር የሚደረገው ነገር በፋክት ላይ አለመመስረቱ ልጁ ስለጠየቀ እስኪ ጎንደርን ይዘው ነበር፣ ባንክ ተዘረፈ አልተዘረፈም፣ ባህር ዳር ተዘረፈ አልተዘረፈ፣ ደብረ ብርሃን ተዘረፈ አልተዘረፈም። እንደውም አንዳንድ ቪዲዮዎች አይታችሁ ከሆነ ሲጠብቁ የነበረበት ነው። ሶ ምን ለማለት ነው ይህን ያነሳሁት? ከስም አሰጣጡ ጀምሮ የማህበረሰብን ክብር የሚነካ ነገሮች ናቸው እየተደረገ ያሉ። ቅድም እንዳልኩት ትርክቱ ላይ ልዩነት አለ። አይ ዋንት ቱ ቢ ፌር የሚሉት እነዚህ ሰዎች፣ እነዚህ ወጣቶች፣ እነዚህ በቪዲዮ ምናምን ያየናቸው ዌል ስፖክን በጣም ጨዋ የሆኑ ሰዎች ውጭ ያለው ነው። እንዲያውም እውነቱን ለመናገር ስለ ሌሎች ብሔሮች መጥፎ የሚያወራ ምን የሚል እንጂ እዛ ያሉት አድን አላሉ። በመጨረሻ ግን ሁለት ፖይንቶች አንስቼ ጨርሳሉ አጠር አድርጌ። አንዱ ምንድን ነው እስርን በሚመለከት 23ቱን ሰዎች ውጭ የፌደራል ምንድን ነው የስቴት ኦፍ ኢመርጀንሲው እንትን አልያዘም ነው ውጭ ነው ያለው። ሌሎች እንደያዙ ይጠቁማል ማለት ነው። ሌሎች መያዝ አለመያዛቸው ወደፊት አጣርተን በዚህ በኢመርጀንሲ አዋጁ ምክንያት ሌሎች ታስረው እንደሆነ ወደፊት እንገልጻለን ነው እንትን ያለው። በመጨረሻ ቅድም ያነሳሁት በጣም ኢምፖርታንት ፖይንት አለ። ምንድን ነው ብልጽግና አማራ ብልጽግና ውስጥ መከፋፈል እንዳለና እንደሚኖርና ብልጽግና ወይም የዶክተር አብይ መንግስት እርምጃ ለመውሰድ ዝግጁ እንደሆነ የሚያሳየው ከጸጥታ አካሎችና ከክልሉ የፖለቲካ ኢስታብሊሽመንት በተለያየ ምክንያት ከነዚህ ጋር ያበሩ ማለት አብረው የተዋጉ ላይሆን ይችላል፣ ኢንፎርሜሽን የሰጡ ምናምን አሉ የሚል ቋንቋ ተናግረዋል። ስለዚህ የሚሄዱበትን አቅጣጫ ስናይ 100% ለብልጽግና ታማኝ የሆነና የአማራ ህዝብ ከቲፒኤልኤፍ ጀምሮ ያነሳቸውን ጥያቄዎች በምንም ነገር የማይጠይቅ አዲስ የአማራ ክልል ብልጽግና ለመገንባት ዝግጅት እያደረጉ እንደሆነ የሚያሳይ መግለጫ ነው ያየሁት። መልካም አቶ ግዛው፣ እንግዲህ መንግስት በዋነኛነት ዘራፊ የሚል ቅጽል ከመጀመሪያው ነው እንግዲህ እየተጠቀመ የመጣው። ምን ተዘርፏል የሚለውን ምናልባት እኔ ብዙ ሚዲያዎች ላይ ተዘዋዙር አይቻለሁ። በተለይም አሁን ላይ በፕሮ መንግስት የሆኑ ሚዲያዎች እንደማይሰሩት ይታወቃል። ግን በተቃዋሚም በኩል ደግሞ መንግስትን እየተቃወሙ ያሉ ሚዲያዎችም ሽፋን ያልሰጡት ነገር የደብረ ማርቆስ ጉዳይ ነው። ደብረ ማርቆስ ላይ ዝርፊያ መፈጸሙን ኤሜ ዘገባ ሰርቷል። ዘገባውን ግን ስንሰራ የአካባቢውን ነዋሪዎች ጠይቀንም ማለት ዝርፊያ እንደተፈጸመ መረጃ የሰጡትም ሰዎች ሲናገሩ የተፈጠረውን ክፍተት ተጠቅሞ የአካባቢው ሰው ዘረፈው እንጂ ያው የድምፅ ቅጂው ኤሚስ ዜና ላይ ባለፈው ሳምንትም ተላልፏል። ስለዚህ ማንም ሰው ሊያዳምጠው የሚችል ነው። ዝርፊያው ላይ የተሳተፈው የአካባቢው ነዋሪ ህዝብ እንደሆነ አካባቢው ላይ ያለ አቅም ያለው በሙሉ ወጥቶ በዛ ዝርፊያ ላይ እንደተሳተፈ መረጃ ተሰርቷል። በዛን መረጃው ላይ ፋኖች የታጠቁ አካሎች ዝርፊያው ላይ ተሳትፈዋል ወይ የሚል ጥያቄ ቀርቦ በደብረ ማርቆስ የፖሊስ ማሰልጠኛ ውስጥ የፋኖች በተሳትፎ እንደዘረፉ የሚያሳይ ምንም ማስረጃ አልቀረበበትም። ምናልባት የሚነሳው ደብረ ማርቆስ ላይ የመንግስት አስተዳደር ቢሮ ተዘርፏል የሚል ነገር ነው። እሱም ቢሆን ገና በማስረጃ ያልቀረበ ነገር ነው። ግን ስለመዘረፉ ሳይሆን ማን ዘረፈው የሚለው ልክ እንደ ፖሊስ ማሰልጠኛው ወጣቶች ገብተው ዘረፉት ወይም ሌሎች ሰዎች ዘረፉት ወይም ግርግሩ እድል ስለፈጠረ ለሌቦች ተጋለጠ ወይስ ደግሞ ፋኖ በተደራጀ መልኩ ያንን ተቋም ለመዝረፍ እንቅስቃሴ ያደረገ የሚለው መጣራት ያለበት ይመስለኛል። ግን ለምን ሌብል ማድረግ ተፈለገ? ለምንድን ነው በዚህ መልኩ መጓዝ የተፈለገውም?
ያው ግርግር ሲኖር ከግርግር ጋር አብሮ የሚሄዱ ብዙ ነገሮች አሉ። ለምሳሌ ቀደም አቶ ግዛይነ ሳውጥ ያቄ ነበር ሸኔ በዋንኛነት በርካታ ባንኮችን ሲዘርፍ ዘራፊው የሚል ቅጽል አልተጨመረለትም። በቃ ሸኔ አትሊስት መንግስት የራሱን ስም አውጥቶለታል። ድርጅቱ ኦኤልኤ ነኝ እኔ የኦሮሞ ነጻነት ሰራዊት ነው የሚባለው ቢልም መንግስት ሸኔ ነህ ብሎታል። እንደዛም ሆኖ ግን ዘራፊ ምናምን የሚል እንግዲህ ሸኔ የሚለው ቃል እንደዛ አይነት ትርጓሜ ያለው አይመስለኝም። ከተሳሳት ኩታረማለሁ። ግን ዘራፊ የሚል ቅጽል ሰጥቶ ግን አልተንቀሳቀሰም። ህወሓትንም ጁንታ የሚል ቅጽል ሲሰጠው ጁንታ በኃይል ተደራጅቶ በጉልበት የሆነ ነገር ለማስፈጸም እንቅስቃሴ የሚያደርግ ቡድንን የሚወክል ነገር ነው እንጂ ከዛ ባሻገር የሆነ ቅጽል የሚጨምር ነገር አይደለም። ምናልባት የብልጽግና ካድሬዎች በተለየ መንገድ እንደ ስድብ ጁንታ የሚለውን ቃል ቢጠቀሙትም፣ ኢንፋክት አማራ ፋኖ ላይ ጃዊሳ የሚለው ቃል በሙዚቃዎች ላይም በሌሎች ነገሮች ላይም በሌላኛው በመልካም ጎኑም የሚነሳበትን መንገድ አለና የቃሉ ትርጓሜ ስቲል አሻሚ ሆኖ ቢገኝም ግን ዘራፊ የሚለውን ነገር እንደ ትርክት እንደ ናሬሽን ማስቀመጥ ለምን ተፈለገ? ይሄ ጦርነት ምናልባት መሬት ላይ ካለው ውጪ የአይዲዮሎጂ ጦርነት እንዲሆን የሚፈልግ አካል አለ ብለን ማንሳት እንችላለን። በዋነኛነት ፋኖ የሚባለው ስም በኢትዮጵያ ውስጥ ከእምቢተኝነት ጋር አልሸነፍም ባይነት ጋር ከቅኝ አለመገዛት ጋር የተያያዘ ስም ነው። ፋኖ ሲባል ኖት ኔሰሰርሊ አማራ ብቻ አልነበረም በዋነኛነት የሚነሳው። በተለይ በአምስት ዓመቱ የጣሊያን ወረራ ወቅት ላይ ፋኖ ሲባል ከኦሮሞም ከጉራጌም ከምንም የመጣ አርበኛ በሙሉ ፋኖ ነበር የሚባለው። በደርግ ጊዜ የነበረም አባባል አለ፣ ፋኖ ተሰማራ እንደ ሆቺመኒ እንደ ቼጉቬራ የተባለው የሆነ ስፔሲፊክ የአማራን ወጣት ለመቀስቀስ የተነገረ ንግግር ወይም አባባል አልነበረም። በመላው ኢትዮጵያ ያለን ወጣትን ትኩስ ኃይል እምቢተኝነትን ለመግለጽ ጭምር ነው። ምናልባት ይሄ ውጊያ ያንን ነገር የአይዲዮሎጂ ጭምር ነው። በአማራ በኩል አለ የሚባለው በተደጋጋሚ አማራን የሚያነሱትና ይፈርጁበት የነበረውን የአስተሳሰብ ውጊያ ጭምር እየተካሄደ ነው። ፋሲል፣ በዛ መልኩ ልንወስደው እንችላለን። አመሰግናለሁ ፒተር። እንግዲህ እንዳልከው ነው ሌብሊንግ ወይም ካራክተራይዜሽኑ ላይ የመንግስት ባለስልጣናት ወይም የኮሚኒኬሽን ኃላፊዎች የራሳቸው የሆነ ምክንያት ሊኖራቸው ይችላል። ግን የተጠቀሙበት መንገድ እነሱ ራሳቸውን መልሶ የሚመታቸው ይመስለኛል። አይ ቲንክ ግዛው በደንብ አድርጎ ጥሩ አድርጎ አብራርቶታል። እኔ የኢትዮጵያ መንግስት ኮሚኒኬሽን የሚመራው ስለ ኮሚኒኬሽን ብዙ በማይገባቸው ሰዎች ይመስለኛል፣ ወይም በተግባቦት ብዙ ግንዛቤ በሌላቸው ሰዎች እየተመራ እንደሆነ በተደጋጋሚ ለማየት ለማስተዋል ችያለሁ። አንደኛውም አሁን በፋኖ ላይም ጥቅም ላይ የዋለው ይሄ ዘራፊ የሚለው ቃልም ራሱ መንግስትን የሚያሳጣው እንደሆነ ነው በደንብ መረዳት የሚቻለው። ምክንያቱም ኮሚኒኬሽን ወይም ይሄ ፕሮፓጋንዳ ባለ ሁለት ሰይፍ ነው የሚባለው ለዚህ ነው። በደንብ ካልተጠቀምክበት አንተ ነው መልሶ ይቆርጠሃል። እና አንድን ስያሜ ስትጠቀም ለዛ ስያሜ ተጨባጭ ማሳያዎችን ማምጣት አለብህ። አሁን እንግዲህ እኔ እንደምረዳው የመንግስትን ኮሚኒኬሽን ስራ ወይም የተግባቦት ስራ የሚሰሩ ሰዎች እዚሁ በኮሚኒኬሽን መስሪያ ቤት ውስጥ ያሉ፣ በጠቅላይ ሚኒስትሩ ቢሮ ውስጥም የተሰባሰቡ ሰዎች አሁን ይሄን ኃይል ምን ብለን እንፈርጀው ብለው ተሰብስበው ከዛ ስያሜ ያወጡለት ወይም ቅጽል ያወጡለት ይመስለኛል። እንግዲህ ይህን ኃይል አሸባሪ እንዳንለው የአሸባሪ ትርጉሙ ንጹሐን ዜጎችን መግደል ነው። ፋኖ ንጹሐን ዜጎችን ሲገድል አላየንም። ይህን ኃይል ምንድን ነው አገር ባንዳ ወይም ደግሞ አገር ሻጭ እንዳንለው እንደ ህወሓት ለሀገሩ ደሙን ያፈሰሰ ይህንን በማድረግ በተግባር ያሳየ ኃይል ነው። ስለዚህ በባንድነት ብንከሰው በአገር ክዳት ብንከሰው ህዝቡ አያምነንም። በሽብርተኝነት ብንከሰውም ንጹሐንን ገሏል ቢባልም ህዝቡ አያምነንም። ስለዚህ ህዝብ እንዲያምነን ምንድን ነው ማድረግ ያለብን የሚል ስም ሲፈልጉ እንግዲህ ይሄ ዘራፊ ወይም በዳንኤል አገላለጽ ጃውሳ የሚለውን ስም እንጠቀምበት የሚል ድምዳሜ ላይ እንደደረሱ ነው ያየ ነው። እንግዲህ አንድ ተቋም ዘረፈ ሲባል መቼም ያው የሚዘረፈው ገንዘብ ነው። ሌላው ነገር ማመን ተዋጊ ኃይል መቼም ጴጥሮስ በዚህ እንደ ማርቆስ ላይ ተፈጸመ እንደሚባለው ፍራሽ ተሸክሞ ወይ ደግሞ ሌላ ነገር ወይ መዝገብ ይዞ ሲሄድ ብዙ አሚን ትርጉም አይሰጥም። አንድ የታጠቀ ኃይል የሚዘርፈው ወይ ጦር መሳሪያ ነው ለራሱ እንዲጠቅመው ወይም ደግሞ ገንዘብ ነው። የጦር መሳሪያ የሚገዛበት ምግቡን የሚገዛበት ምናምን ነው። እስካሁን ድረስ በነበሩ ውጊያዎች በነዛ ቀናት ውስጥ ቅድም አቶ ግዛው እንዳለው አንድም ባንክ አልተዘረፈም። ወይም የኢትዮጵያ ብሔራዊ ባንክ ወይም የኢትዮጵያ ንግድ ባንክ ወይም የግል ባንኮች
ይሄ ባንክ እዚህ ቦታ ላይ ተዘርፎብናል ብሎ መግለጫ አልሰጠ። እስካሁን የሰማነው ነገር የለም። በብሔራዊ ባንክም ብትል በንግድ ባንክም ወይም ደግሞ በግል ባንኮች ደረጃም ቢሆን እስካሁን ይሄ ባንክ በፋኖ አባላት ተው በፋኖ በደጋፊዎቹ በወጣቶች ተዘርፏል ብለው ሪፖርት ሲያደርጉ አላስተዋልንም አላየንም ወይም አልሰማንም። ስለዚህ አንድን ቡድን ዘራፊ ብትለው በተግባር ማሳያ ካላመጣ ዘን ያ ፕሮፓጋንዳ ማንን ነው የሚመጣው? መልሶ አንተን ነው የሚመጣው። ይሄ ነው ባለ ሁለት ሰይፍ ማለት። አሁን መንግስት አደጋ ውስጥ የወደቀበት ለዚህ ነው። ይሄን ቡድን ዘራፊ ብሏል በሌ ተዘረፈውና ሳይተዋል። ውጊያ በሚካሄድበት ጊዜ ባንኮች አንዳንድ ባንኮች አገልግሎት ሰጡ ነበር። አንዳንድ የፋኖ አባላት የጦር መሳሪያ ይዘው ገብተው በስርዓት መሳሪያቸውን አስረክበው በገንዘብ አውጥተው ይጠቀሙ ነበር። ይሄን ሸኔ ያረጋል ቀደም ብዛው እንዳለው አላያርግም። ሸኔ በገባበት ሁሉ ባንክ ነው የሚዘርፈው። ኦኬ ለሸኔ ባንክ ዘራፊነት ጥሩ ሲያሚ ሊሆን ይችላል። ለፋኖ ግን ያሰርቶ አላየ ነው። አንድም ቦታ ላይ ባንክ ተዘረፈት የሚል ነገር የለም። ሶ እንደለገሰት ሁሉ ማምጣት አለባቸው ማሳያ። ገና ፈልገን ነው ያሉት። በገና ተፈልጎ ገና ማስረጃ በመሰብሰብ ዩ ኖ አንድን ማህበረሰብ ልታሳምነው አትችልም ዩ ኖ። ስለዚህ ይሄ ፕሮፓጋንዳ እነሱ መልሶ እየበላቸው እንደሆነ በግልጽ ያያየን። አጠቃቀሙን አይችሉበትም። የኮሙኒኬሽኑ ትምህርትም አይ ዶንት ኖ ትምህርቱ ይኖራቸው አንቻ አላቅም፣ ግን በደንብ የተግባቦቱ እንትን ያወቁበት አይደለም። ለዚህ ነው አሁን ሁሉ ብትለው ነገር ሁሉ በህዝብ ዘንድ ተቀባይነት አጥቶ በእነሱ ላይ ህዝቡ እያፌዘ ያለው ነው። አሁን በፋኖ ላይ ያየን ያለነው ነገር ይሄ ነው። ሶ አንድም ባንክ እኔ እንደሰማሁት አንድም አካባቢ ዝርፊያ በባንኮች ሲዘረፉ ወይም ሌላ ነገር ሲዘረፍ አላየንም። እነሱም ይሄን የሚሉት ነገር ነው። በነገራችን ላይ ቅድም ግዛው በብልጽግና ውስጥ በአማራ ብልጽግና ውስጥ መከፋፈልም አለ ማለት በፋኖ የደግፉ የነበሩ ባለስልጣናት እንደዚህ እርምጃ እንደሚወስዳቸው ለገሰ መናገሩን ዶክተር ለገሰ መናገራቸውን ገልጸው ነበር። ዛሬ በተለያዩ ከተሞች ውስጥ የኢትዮጵያ መከላከያ ሰራዊት አዛዦች የብልጽግና አባላትን ብቻ ሰብስበው ሲያናገሩ ነው የዋሉት። ቅድም ረስቸውን ያልተናገርኩት እና በዛ ላይ ምንድን ነው ያሉት? እባካችሁ የፋኖ ታጣቂዎችን መሳሪያቸውን አንነካም፣ ግን ወደ ሰላም እንዲመጡ አድርጉልን እና ይሄ ጦርነት ይቆም የሚል ንግግር ለብልጽግና አመራሮች እና አባላት ይናገሩ ነበር። በአንዳንድ ከተሞች ላይ ያው መረጃው ለሰጡን ሰዎች ሴኩሪቲ ስለው ከተሞችን አልገልጸው እና በዛ ላይ የብልጽግና ባለስልጣናት እንደ ወትሮ ሳይሆን በጣም ጠንካራ ጥያቄዎችን ይጠይቁ ነበረ። እንዴ አሁን እኮ ፋኖ ያነሳው ጥያቄ የህዝብ ጥያቄ ሆነዋል፣ የእኛም ጥያቄ ሆነዋል። የአማራ ህዝብ ጥያቄዎች አሉት፣ ያልተመለሱ በታሪክ ያልተመለሱ ጥያቄዎች አሉት። አሁንም በግልጽ የሚታዩ በደሎች አሉት። ይሄው በዚህ ቦታ ላይ በዛ ቦታ ላይ ይሄን ያህል ተፈናቅሏል፣ ይሄን ያህል የተፈናቀለው ደግሞ መንግስታዊ መዋቅሩን ተቆጣጥሮ በያዘው በተወሰነ ደረጃ በዚህ ክልል ባለስልጣናት ነው። ሆን ተብሎ የአማራን ህዝብ ከኢትዮጵያ ፖለቲካ የማስወጣት እንቅስቃሴ እየተደረገ ነው። ከትርክቱ ጋር በተያያዘ አማራ የሚገባውን ነገር እያገኘ አይደለም። በኢትዮጵያ ውስጥ የህልውና አደጋ ተጋርጦበታል የሚሉ በደንብ በማህበረሰቡ የሚጠየቁ ጥያቄዎችን አንስተው የመከላከያ ሰራዊት ባለስልጣናትን ቻሌንጅ ሲያደርጓቸው ነበር። እነዚህ የብልጽግና ወረዳ ወይም ደግሞ ዞን ደረጃ ያሉ ባለስልጣናት አሁን እኛ ወደ ቦታው ብንመለስ እንኳን ነው የህዝቡን ጥያቄ ሳንመልስ ነው እንትን የምንለው እና ህዝብም አይቀበለንም። ስለዚህ የፋኖ የሚያነሳው ወጣቱ የሚያነሳው ጥያቄ የእኛም ጥያቄ ነው፣ የአማራ ህዝብ ጥያቄ ነው እና ይሄ መቼ ነው የሚመለሰው? ይሄ ባልተመለሰበት ሁኔታ እንደገና የሚቋቋም መዋቅርም ተመልሶ ወደዛው ነገር ወደዛ አሁን ወደ ሳለፍነው ችግር ውስጥ ነው የሚከተን። ስለዚህ ጥያቄው ይመለስ የሚል የብልጽግና ተወካዮች ይህንኑ ሲያቀርቡላቸው የመከላከያ ሰራዊት አዛዦች ምንድን ነው ያሉት? እንደሰማሁት ወል በፖለቲካ ደረጃ በመንግስት ደረጃ መመለስ ያለበት ጥያቄ ይመለሳል። እናንተ ግን አሁን ተመለሱና መዋቅሩን አቋቁሙ። የፋኖ አባላት ወላጆች ልጆቻቸውን እንዲመክሩ እንዲያመጡ፣ ጫካ የገቡትም ተመልሰው እንዲመጡ ንገሯቸው፣ ጠይቋቸው። አይ አንፈልግም የምትሉ ከሆነ ግን በእናንተ ቦታ ላይ ሌሎችን እንተካለን ብለው እንደነገሯቸው ነው የሰማሁት። ይሄ ከተጨባጭ መረጃ የሰማሁት እንትን ነው እና በዚህ ደረጃ ነው የኢቭን አይደለም ህዝቡ የብልጽግና አባላትም እንደተባለው ይሄንን ጥያቄ ደግፈው የቆሙ በጣም በጣም ብዙዎች አሉ፣ በጣም ብዙዎች። ስለዚህ ይሄንን የህዝብ ጥያቄ ዘራፊ የሚል ስም በመስጠት ወይም ሌላ ያልሆነ ነገር እየሰጠህ ለማጣጣል ለማንኳሰስ ከመሞከር ይልቅ ጥያቄውን ለመመለስ ዝግጁ መሆን ለፓርቲውም
ለኢትዮጵያ የሚጠቅማል በማንቋሸሽ ዝከማረክ በማዋረድ የህዝብን ጥያቄ ማፈን አይቻልም ሰዎችን በማሰር የህዝብን ጥያቄ ማፈን አይቻልም በታሪክም አይተናል የማይሆን ነው ሰዎችን በመግደል የህዝብን ጥያቄ ማፈን አይቻልም በማሳደድ የህዝብን ጥያቄ ማፈን አይቻልም ጥያቄዎች አሉት ያ ማህበረሰብ እነዚህን ጥያቄዎች ለመመለስ ነው ዝግጁ መሆን የሚገባ እንጂ እንደተባለው አክራሪ ጽንፈኛ ዘራፊ ምንድነው ይሄ ሞገደኛ ምናምን የሚሉ ሲያሚዎችን በመስጠት ወይም ደግሞ መከላከያ ሰራዊቱን በየወረዳው በየቀበሌው በማሰማራት you know የህዝቡን ጥያቄ መመለስ አይቻልም ያ ህዝብ ጥያቄ አለ ብሎ ተነስተዋል ጥያቄው ለመመለስ ዝግጁ መሆን ብቻ ነው መፍትሄው ከዛ ውጭ ያለው መንገድ ሁሉ ምንም የሚጠቅም አይደለም እና ለገሰምቱ ሊሁ ሌላም ነገም ጠቅላይ ሚኒስትር ወጣው ዘራፊ ምናምን ቢሉ እነዚህ ለማናገር ህዝብ የበለጠ የታዘባቸው የናቃቸው you know እንደው እንትን በቃ እንዲህ አይነት ሰዎች ናቸው ወይችን ሀገር የሚመሩት ይያለ የበለጠ እንደውም እየተናደደባቸው ስካውን ከታየው የበለጠ ቁጣውን ያሰማ እንዲመጣ ከማድረግ ውጭ ምንም የሚፈይደው ነገር የለምና ወደ ኮንሺየስነሳቸው ወደ ስነልቦናቸው ወደ አይምሯቸው ተመልሰው የዚህን ጥያቄ መመለስ ብቻኛው ለኢትዮጵያም ለነሱ ለራሳቸው መፍትሄ መስለኛል ፒተር ከዛውጭ ምንም አይዲዮሎጂ ሪዮታል ምናምን ያለም አይመስለኝም እውነት ለመናገር ስልጣናቸው ለማቆየት የሚጠቀሙ በዘዴ ብቻ ነው በኔ እይታ መልካም ፋሲል እንግዲህ ብዙ ሐሳቦች ነጥቆች ተነስተዋል ወደሚቀጥለው ጥያቄ ለለፍ ያው የድርድር መደረግ አለበት ሁለቱ አካላት መዋየት አለባቸው መንግስት ፋኖን ለውይይት ለንግግር መጥራት አለበት እየተባለ በተደጋጋሚ ይነሳል በፋኖ በኩል የትግሉ መሪ ማን ነው እንግዲህ የትግሉ ባለቤት ህዝብ ነው የተባለ ነው ወይም ደግሞ ህዝባዊ ትግል ላይ ይባላል ግን መሳሪያ ይዞ እየታገለ ያለው ያው ሙሉ ህዝቡ ሳይሆን የተወሰኑ ሰዎች የተወሰኑ ወጣቶች መሳሪያ ይዘው በቀጥታ እየታገሉ ያሉበት ሁኔታ አለ ከዛ ባሻገር ህዝብ ደግሞ ድጋፍ እየሰጣቸው ነው የሚባሉም ነገሮችን እንሰማለን በተለያዩ ሁኔታዎችም የምናይበት መንገድ አለ በአጠቃላይ ግን የትግሉ ባለቤት ማን ነው? አሁን ለምሳሌ መንግስት ትጥቅ ካልፈታችሁ ካምፕ ካልተቀመጣችሁ ለንግግር በር አልከፍትም ያለበት ሁኔታ አለ። ቀደም ግዛውን በሚገባ አንስተቋል። ይሄ ጥያቄ ለሸኔ ወይም ደግሞ ለሌሎቹ አልመጣም አልቀረበም። ለአማራ ግን በተለየ ሁኔታ ይሄ ነገር ቀርቧል ተብሏል። በአማራ ክልል ወይም ደግሞ በዚህ አሁን እየተካሄደ ባለው የፋኖ ህዝባዊ እንቅስቃሴ ላይ የትግሉ መሪ ማን ነው? ድርድር መደረግ ካለበት ለምሳሌ ውይይት ይደረግ ከተባለ ማን ነው ቀርቦ ውይይት የሚያደርገው? የሚለው ነገር መልስ ያለው ጥያቄ ነው ወይ? እንግዲህ መሪ የለውም እያልኩ ሳይሆን ግን ጥያቄ ያቀረብኩኝ ነው። ማን ነው መሪው? እስካሁን ድረስ በይፋ በግልጽ ይህንን እንቅስቃሴ የመራ ያለ አካል በአጠቃላይ ስለ ኦፕሬሽኑም እያካሄደ ስላለው እንቅስቃሴ መግለጫ ሰጥቷል ወይ? ወይም ኮሚኒኬት አድርጓል ወይ? እንግዲህ በተለያየ አጋጣሚ እየወጡ የተለያየ ሐሳብ አማራን እንወክላለን ህዝባዊ ትግሉን እንመራለን የሚሉ ሰዎች የሚናገሯቸው ንግግሮች አሉ። እነሱ ከሆኑ መሪው እኔ ምናልባት አደገኛ ነው ብዬ አስባለሁ። ምክንያቱም አንዳንዶቹ ወጥተው የሚናገሩትና መሬት ላይ በተለያየ ቦታ ደብረ ታቦር፣ ማርቆስ፣ ጎንደር፣ ደብረ ብርሃን ያሉ ፋኖች የሚናገሩት ሐሳብ የተለያየ ስለሆነ በእርግጠኝነት ድርድር ወይም ንግግር ይደረግ ከተባለ ከማን ጋር ነው ንግግር የሚደረገው? የትግሉ መሪ ማን ነው? አቶ ግዛው በዚህ ዙሪያ ላይ ሐሳብ ብትሰጡበት። በኋላ ወደ ቅድም ትችት ብቻ ስላቀረብ ወደ መፍትሄ በኋላ መጨረሻ ላይ ድል ትሰጠኛለህ እየተሳረጋለሁ። ግን አሁን ያነሳው ፋንዳሜንታል ጥያቄ ነው። ብዙ በጣም ጥሩ አመለካከት ያላቸው ኢትዮጵያውያን ኢትዮጵያ ወደ ሰላም እንድትሄድ፣ ረብሻው እንዲቆም፣ የህዝባችን ኑሮ እንዲሻሻል፣ የተረጋጋ መንግስት፣ የተረጋጋ ሀገር እንዲኖረን ድርድር እንዲኖር የሚፈልጉ ሰዎች ደጋግሞ የሚጠይቁት ከማን ጋር ነው ድርድር የሚለው ተገቢ ጥያቄ ነው። በእኔ እምነት ግን ተገቢ ጥያቄ መሆኑ ከፕራክቲካል አንጻር እንጂ ከስትራቴጂ አንጻር ተገቢ ነው ብዬ አላምንም። ከስትራቴጂ አንጻር መንግስት ማድረግ ያለበት እጅ ከሰጣችሁ በኋላ ነው ድርድር፣ ወይን ጃቡሳ ናችሁ ወይን በሏቸው። አንዳንዶቹ እኮ የብልጽግና ሚዲያዎች በሏቸው፣ አጥፏቸው ምናምን አንዱ በሏቸውም ሲል የሰማው መስሎኛል። ግጥም ሁሉ የሚገጥሙ አሉ። አሁን እዚህ እሱን ማንሳት አልፈልግም እንጂ ለሰላም ለንግግር
ቦታ ተው ስፔስ ተው ስላል ተግባባን ኢቭን ብንዋገው እንትን ብንልም ነገን ተታረቃለን ግን ዘ በርደን ኦፍ ፕሩፍ መሆን ያለበት በተዋጊዎቹ ላይ ነው መንግስት ማለት ያለበት ከነዚህ ሰዎች ጋር ሰላም ያስጠበቅኩኝ ሰላምን ያስጠበቁ ህዝቡ ወጥቶ እንዲገባ ያደረኩ በሌላ በኩል ግን ለመደራደር ዝግጁ ነንና እነሱ ለመደራደር ሬዲ ሲሆኑ እደራደራለሁ ብሎ ያስቀምጥ ከዛ ዘበርደን ኦፍ ሸክሙ የነሱ ነው የሚያነው የሚንደራደረው ከሌ ነው ሊል ይችላል እኔ ካለኝ ኢንፎርሜሽን እኔ ብዙ ያወራሁት ሰው የለም ኢትዮጵያ ውስጥ ከፋኑ ጋር በተያዘ በፍጹም ያወራው ሰው የለም ግን አንተ ለምሳሌ ከጎንደር መሰለኝ ካልተዛዛት ኢንተርቪው ስታደርግ ሰምቻለሁ ከጎጃም ሌላ ቦታ ከወሎም ሌላ ቦታ ከደብረ ብርሃንም ልክ ነኝ አይደል አንተ ከጎንደር ኢንተርቪው አርጋሃል አሉ እነዚህ ልጆች እዚህ ዋሽንግተን ቁጭ ብለው ስለ ኦሮሞ ስለ ሌላ ብሔር መጥፎ ከሚናገሩት ወይንም እኛ ብቻ ኢትዮጵያዊ ነን ከሚሉት በፍጹም የተለየ ስብዕናና ቋንቋ የሚናገሩ ልጆች ናቸው እኔ የሰማሁት ልታርሙ ይችላላችሁ ግን አንዳንድ ቦታ ጠይቄ እንደተረዳሁት ከሆነ አራት የስፋኑ ሙቭመንት አራት ማዕከሎች አሉት አራቱ ማዕከሎች ሊተባበሩ እየሰሩ እንደሆነ ነው በስም እናቃቸው ስም አልጠቅስም ጥሩ ስላልሆነ በስም ግን እናቃቸው ሬጉለር ነው የሚሆኑት የብልጽግና ደጋፊዎች ከሌ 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 ምናምን የሚሏቸው በስም እናቃቸው በሚዲያ ላይ ቀርበው ለረጅም ዘመን እንዲነኝ የሚሉ የሉበት መሪዎች ውስጥ አይ ወን ሚክስር አሁን ያልኩት ልድገመው በዋናው አማራሩ ውስጥ እነዚህ አሁን በስም በጣም የታወቁት የሉም ሁለቱ ኢትዮጵያ ውስጥ ያሉ ሁለት መሪዎች ከዋናዎቹ የፋኖ አማራሮች ጋር መግባባት አልቻሉም ግዛው ከይቅርታ ጋር ይሄ አደባባይ ላይ ያለ ነገር ነው እኮ ምንም እንትን ማድረግ የሚያስፈልገው ስም መጠራት ያለበት ይመስለኛል በክፉ ወይም በመጥፎ አይደለም ስም የምንጠራው ትግል እየተካሄደ ነው ስለ እርቅ ስለ መፍቴ ማውራት ይኖርብና ስለ መፍቴ ስናወራ ደግሞ መንግስትን ተደራደር በራት ዝጋያል ነው ሶ በሩን እንዲከፍት ደግሞ ከማን ጋር ነው የምትደራደረው የሚለው ላይ አደባባይ ላይ ወኪል ነኝ ብለው ይወጡ ካሉ ወይም ደግሞ ተወክለው እየተናገሩ ያሉ ካሉ እነሱን መጥራቱ እኔ ምንም አሉታዊ ነገር ያለው አይመስለኝምና በቬግ እንዳው ለአድማጩ ግር እንዳይል ብትገልጻቸው በስም የተሻለ ይመስለኛል እኔ ለራሴ አሁን ሰሞኑን በጣም ብዙ ስሰደብ ስለከረምኩ እዛ አልሄድ ልጨር to be very clear እኔ እስከማቀው ሻለቃ ዳዊት እዛ ያሉ የተወሰኑት ልክ እንደኔ ነው የሚሰማቸው በዛ አመራር ውስጥ እንደሌሉ ልነግር ይችላሉ አቶ እስክንድርም አቶ ዘመነ ነው ዘመነም ከሊደርሺፑ ከዋናው ሊደርሺፕ ጋራ አለመግባባቶች እንዳሉና ዋናዎቹ የፋኖ እንትኖች በእነሱ አካሄድ እንደማይስማሙ ነው የማውቀው እኔ የደረሰኝ መረጃ ዋናዎቹ እነማን ናቸው በስም መጥራት ስላልፈለክ ነው አሁን ከነኝ ጋር እንግዲህ ሁሌ ከአማራ ትግል ጋር በተለይ አሁን ካለው እንቅስቃሴ ጋር ስማቸው የሚነሳው ዘመነ ካሴ ይነሳል በተለይም በአካል ብዙ እንቅስቃሴዎች በማድረግ ከዛ ውጪ ደግሞ የአማራ ህዝባዊ ግንባር ተብሎ ሲቋቋም አገር ቤት ላይ እስክንድር ነጋ ነው በይፋ ስሙ የተነሳው ከውጪ ደግሞ የአማራ ህዝባዊ ግንባር ህዝብ ግንኙነት በሚል ካልተ ከተሳሳትኩ ታረማለሁ ሻለቃ ዳዊት ተነስተዋል አሁን ሻለቃ ዳዊት እና እሳቸው ያሉበት የአማራ ህዝባዊ ግንባር የፋኖ አካል አይደለም ከተባለ አላውቅም ወይም ደግሞ የዚ የህዝባዊ ኃይሉ ፓርት ካልሆነ አላውቅም ግን የሚነሱት ሁለቱ በዋንኛነት ይነሳሉ እነሱ ዋና አካል ሆኑ ከነሱ ውጪ ዋናዎቹ ተብለው የሚገለጹት ሌሎቹ እነማን ናቸው እኔም ለው እነሱ እኔ ካለኝ ኢንፎርሜሽን አራት ግሩፖች ናቸው አሉ እነሱ አንዱ ግሩፕ ውስጥ አሉ ግን ከሌሎቹ ግሩፖች ጋር አብረው መስራት ያልቻሉበት ሁኔታ እንዳለ ነው እኔ የሰማሁት ግን ዞሮ የኔ ፖይንት ለመሄድ የምፈልግበት ፖይንት ዋናው ፖይንት ምንድነው አንተ እኮ የጎንደሩን ፋኖ አባል አግኝተው አናግረዋል መንግስት ከሱ ጋር ድርድር ያድርግ ወይንም የወሎ ወይንም የሸዋ ወይንም የጎጃም እኔ ያንን መምረጤ አይደለም ሻቢያና ጀባሃ በነበሩ ጊዜ ኤርትራ ውስጥ ሁለት ተዋጊ ኃይሎች ነበሩ መንግስት እኮ ከሁለቱም ጋር ይደራደር ነበር
አንደኛ ይሄ ነው። ሁለተኛ ግን the most important part ድርድሩ important የሚሆነው ለድርድር ፈቃደኛ ነኝ ሙቭመንቱን አለመሳደብ አለማጥልሸት important የሚሆነው ተዋጊዎቹን ብቻ ሳይሆን በየቤቱ ልቡ የሸፈተውን ወጣት ምሁር ወታደር የቤት መቤት ወደ ሰላም ታመጣዋል። የኢትዮጵያ መንግስት ሰላም ሲያወራ ጠበንጃ ካነሳው ሰው ጋር አይደለም ብቻ አይደለም ብቻ የሚለው ይጨመርበት ጠበንጃ ካነሳ ሰው ጋር ብቻ አይደለም የምትደራደረው ወይንም ሬቶሪክህን የምታደርገው የምታደርገው ልቡ ከሸፈተ ሰው በሙሉ ነው። በአሁኑ ሰዓት እኔ ከጦርነቱ በፊት እንደጋግሜ ብያለሁ በአሁኑ ሰዓት የዶክተር አብይ መንግስት ባለፈው ያደረጋቸው ልምጃዎች I will say 80-90 በመቶ አማራው ልቡ ሸፍቷል። የሆነ ቦታ ያለው አዲስ አበባም ያለው ምንም ያለው ምንም ያለው ጦርነት ይፈልጋል ማለት አይደለም። ግን ፌደራል መንግስቱ ራስ ምንድነው ጥያቄን አድርሳ ያረግም ስጋት አለብኝ እሰደባለሁ በናሽናል ቲቪ በኢቲቪ ራሱ እሰደባለሁ ምናምን ምናምን የሚለው ስጋት አለው። ስለዚህ ለድርድር ስትመጣ የታጠቁ ኃይሎች ብቻ አይደለም አድረስ የምታደርገው። ዛሬ አሁን ዶክተር ለገሰ የሰጠው መግለጫ ይሄ እነዚህ የሸፈቱ ኃይሎችን የበለጠ እንዲሸፍቱ ያደርጋቸዋል። because ባይኑ ያየው ነፃ የሆኑ የህዝብ ልጆች ወጥተው ለመብታቸው unfortunately ጦርነት መግባታቸውን unfortunately ዘራፊ ምናምን ሲል ህዝቡ ያየው እኮ ነው ድብቅ አይደለም። ያ የተሸፈተን ህዝብ ዶክተር ለገሰ ከሽፍትነቱ እንደማውጣት ይልቅ የበለጠ እንዲሸፍት ያደርጋል። ሶ ለኔ መንግስት ትልቁ ስቴፑ መሆን ያለበት ከራሱ ሳይድ የፖለቲካ የትርክት የበላይነቱን የሰላም የበላይነቱን እንኳን ለማያዝ እነሱ እንደፈለጉ አድርገው ይምጡ። እኔ ግን ለድርድር ፈቃደኛ ነኝ። ልክ ለሸኔ እንዳረኩት ለምናምን እንዳረኩት በነገራችን ላይ ዶክተር አብይ ፓርላማ ላይ ቀርቦ ከሸኔ ጋር የትኛው ነው የምንደራደረው ብሎ ሲናገር ትዝ ይላችኋል። ሶ ለኔ የመንግስት ፕሮፓጋንዳ የመንግስት የድርድር አካሄድ የመንግስት እርቅ አካሄድ ስሌት ውስጥ ማስገባት ያለበት ኤክስትሪሚስት የሆኑ ኤሌመንቶችን አይደለም አብዛኛውን ህዝብ ነው። አብዛኛው የአማራ ህዝብ ደግሞ ሌጂቲሜት ጥያቄ አለው። እነዛ ሌጂቲሜት ጥያቄ ያነሱ ሰዎችን በማጥቆር ያላደረጉትን አደረጉ በማለት አላደረ ጽንፈኞች የሉም አይደለም አሉ። በግልጽ እነሱ መጠየቅ አለባቸው። በዚህ ፕሮግራም አንስተንም ተናግረን እናቃለን። ነገር ግን በጅምላ የአማራ ክልልን ህዝብ ትግልና ስጋትና ፍላጎት ወደታች በማድረግ ሰላም ሊመጣ አይችልም። መንግስት ሰላም እንዲመጣ ከፈለገ ከታጠቁ ኃይሎች እኩል የቤት መቤቷን የትምርት ቤት አስተማሪውን ተማሪውን ወታደሩን ልቡ ከሽፍትነት እንዲወጣ የማድረግ ኃላፊነት አለበት። ያን ደግሞ መታደርገው በመትጠቀምበት ቋንቋ በመትወሰናቸው ውሳኔዎች ቁጭ ብለ ስታወራው ድርድር ስታደርግ ሐሳቡን ስትሰማው የወጣህ በሚዲያ ሰዓት ሰድቦ ስትቀር ነው። ሶ ለኔ ይሄ ነው ዋናው ፖይንት ሪሊ። ሄሎ አመሰግናለሁ አቶ ግዛው። እንዳልከው ውይይት ነው ችግሩን የሚፈታው ከተባለ ለውይይት ደግሞ አንዱ መንገድ ውይይትን ሊያበላሹ የሚችሉ ንግግሮችን ፍሬሚንጎችን ማስተካከል ያስፈልጋል። ቀድሞውኑ ገና ውይይት ከመምጣቱ በፊት ኤክስፔክቴሽን ከፍ የሚል ከሆነ ወይም ደግሞ ለውይይት የማይጋብዙ ቅጽሎች ፍሬሚንጎች የሚከተሉ ከሆነ ቀድሞውኑ አለመተማመኑን መጠራጠሩን ያጎለብተዋል። ስለዚህ ያ ነገር ደግሞ የበለጠ ችግር ይፈጥራል ብዬ አስባለሁኝ። ፋሲል ወደ አንተ ልምጣ። እንግዲህ ለአንተ የማቀርበው ጥያቄ ምናልባት በተወሰነ ወደ ግዛው ይጠጋል። ግዛውም ይህንን ሀሳብ ላይ በደንብ አብራርቶታል። እንደተባለው መንግስት ዋነኛው ነጥብ ንግግርና ውይይት ችግር ይፈታል ከተባለ ለውይይት በሚረዳ መልኩ እንጂ አፍራሽና አሉታዊ በሆኑ መልኩ አንዳንድ የቃላት ውርወራዎች፣ አጠቃቀሞች፣ ፍሬሚንጎች መቆም አለባቸው የሚለው ያስማማል። ግን ደግሞ ይሄኛው አሁን ያየነው በሳምንት ውስጥ የነበረው እንቅስቃሴ የተቀናጀና የተደራጀ ነው ከተባለ ያ የተቀናጀና የተደራጀው እንቅስቃሴ ህዝባዊ ግንኙነት ወይም ፐብሊክ ኮሚኒኬሽኑ እስካሁን ድረስ እከሌ ነው አሁን ለምሳሌ ቦታው ላይ ምን ተፈጠረ የሚለውን ከዘገብን በኋላ
በያማራን የጎጃም ፋኖን የምስራቅ እንትን የሚባለውን ወይም ጎንደር ላይ ወይ ደብረ ብርሃን ላይ ወይ ሸዋሮቢት ላይ ያለ ፋኖን ደውለህ ልታናገር ትችላለህ። ግን እንደ አንድ እዞ ነው ግን በአጠቃላይ በአማራ ክልል ያለውን እንቅስቃሴ ወክሎ መግለጫ የሚሰጥ ማብራሪያ የሚሰጥ ምሪት የሚሰጠውን አካል ግን እከሊ ነው ብሎ ኔም ማድረግ የተቻለበት ሁኔታ የለም። ምናልባት አገር ውስጥ ያሉት መንግስት ታርጌት እንዳያደርጋቸው አድኖ እንዳይዛቸው ራሳቸውን ለመጠበቅ ይሄዱበት ሂደት ሊሆን ይችላል። ግን ዓለም አቀፋዊ የሆነ በውጭ ሀገርም ቢያንስ የግንኙነት መስመር የላቸውም ወይ? በውጭ በኩል ያለው ይህንን ደጋግሜ የማነሳበት ምክንያት ምንድን ነው? ከውጭ ሆነው አሁን መንግስት ውጭ ሆነው እጅግ በጣም ጸያፍ በሆነ መንገድ አግባብ ያልሆነ ይሄ አብሮ የማያኖር ወይም ደግሞ ራሱ አማራን ህዝብ የማይደግፈውና አማራ ማንነትን የማይገልጽ ነገሮችን የሚናገሩትን ሰዎች ልክ እነሱ የፋኖ መሪና ተወካይ ናቸው የሚል ድምዳሜ ላይ ደርሶ መግለጫ ሲሰጥ እናየዋለን። ለእነኛ ሰዎች ምን ላይ ሲሰጥ? በእርግጥ ፋን እኔ ደግሞ ምስክር ራሴ ቢያንስ ምስክርም ሆነው ጦርነትን ባልደግፍም ደውዬ ሳወራቸው ወይም ለመረጃ የምጠይቃቸው የፋኖ አባላት ግን ያላቸው አመለካከትና የፖለቲካ ግንዛቤ የሄዱበትን መንገድ እኔ ባልደግፎም ግን ያላቸው የፖለቲካ ግንዛቤ ግን እዚህ ውጭ ከሚያወሩት ሰዎች የሰማይና የምድር ያህል የራቀ ነው። በጣም የበሰለና ቢያንስ ይሄ መንግስት ችግሩን ይፍታው እንጂ እነሱ ከችግሩ ከተፈታ በኋላ በቀጣይ ስላላቸው አቋም አመለካከት ሲያወሩ በጣም የተራራቀ ነው። ስለዚህ መንግስት ውጭ ያሉትን ፖለቲከኞች፣ ጋዜጠኞችና አክቲቪስቶች እየሰማ ነው መግለጫ እየሰጠ ያለው ወይም ንግግር እያደረገ ያለው። ከዛ አንጻር እዚህ ጋር ህዝባዊ ትግሉ ላይ ክፍተት አለበት ማለት እንችላለን ወይስ ደግሞ ህዝባዊ ትግሉ ራሱን ለመግለጥ ወይም ኮሚኒኬት ለማድረግ ጊዜ እየወሰደ ነው? በምን መልኩ መግለጽ እንችላለን ፋሲል ይህንን ክፍተት? እኔ አይ ቲንክ አሁን ያነሳኸው ይሄ ድርድር ጥያቄ በሁለተኛ ደረጃ መምጣት የሚገባው ጥያቄ እና በሂደትም የሚታይ ነገር ነው አድርጌ የማየው። የመጀመሪያው ጥያቄ መሆን ያለበት እኔ በእኔ አረዳድ የአማራ ህዝብ ጥያቄ አለው ወይ ነው የመጀመሪያው። እሱ ነው ጥያቄው አለ ወይ የሚለውን መቀበል ነው፣ ማመን መቻል ነው። ይሄ ደግሞ ማመን ሲልህ ስልጣኑን በተቆጣጠሩት ኃይሎች ዘንድ ይሄ ህዝብ ጥያቄ አለው ወይ የሚለውን በደንብ አምኖ መቀበል የመጀመሪያው ስቴፕ ይመስለኛል። ጥያቄ የለውም፣ ያለውም ጥያቄ በሂደት ነው የሚመለሰው፣ ከሌላው የኢትዮጵያ ህዝብ የተለየ ጥያቄ የለውም ብለው የሚያስቡ ብዙ የመንግስት ባለስልጣን እንዳሉ እናውቃለን። ስለዚህ የመጀመሪያው ትልቁ ነገር የአማራ ህዝብ ጥያቄ እንዳለው አምኖ መቀበል ከሁሉም በፊት መቅደም ያለበት ነው፣ ከድርድር በፊት። ይሄን አምነህ ከተቀበልክ በኋላ ነው ይሄን ጥያቄ እንዴት ነው የምንመልሰው፣ በኃይል ነው ወይስ በውይይት ነው የሚለውን መወያየት የሚያስፈልገው። አሁን የአማራ ህዝብ ትልቁ ችግሩ እኔ እንደማየው የአማራ ህዝብ ጥያቄ አለኝ እያለ ያንን ጥያቄውን ግን በተገቢው ሁኔታ እውቅና የሚሰጥ ኃይል ነው የጠፋው። አሁን እሱ ነው ትልቁ ችግሩ። የአማራን ህዝብ ወደ ተለያዩ አካባቢዎች አሁን በፋኖም ስም ይሁን በሰላማዊም ወይም በኃይል መንገድ የሚሄዱት ሁሉ ወደዛ መንገድ እንዲገቡ ያደረጋቸው በእኔ አረዳድ ጥያቄ እንዳላቸው እንኳን አምኖ የሚቀበል ኃይል መጥፋቱ ነው፣ ወይም ያን ለዛ ሪኮግኒሽን የሚሰጥ አካል መጥፋቱ ነው። እና የመጀመሪያው ስቴፕ የሚመስለኝ የአማራ ህዝብ ጥያቄ አለው ወይ ብሎ ያንን ወይም ደግሞ ጥያቄውን አምኖ መቀበል ነው። የመጀመሪያው ስቴፕ እሱ ነው። አዎ ልክ ነው፣ ህዝቡ ጥያቄ አለው። ምንድን ናቸው እነዚህ ጥያቄዎች የሚለው በሁለተኛ ደረጃ ደግሞ ይመጣል። ያው በግልጽ የሚታወቁ ጥያቄዎች አሉት። የህልውና ጥያቄ አለው የአማራ ህዝብ፣ ምንም ጥርጥር የለውም። በተለይ ባለፉት 50-60 ዓመታት በብሔርተኞች የተነዛው ትርክት ያንን ማህበረሰብ ለቁም ስቅል ዳርጎታል። በዛ አገር ውስጥ እንደ ዜጋም እየተቆጠረ እንዳይኖር አድርጎታል ነው። ይሄ ደግሞ በአብይ ዘመን ይስተካከላል ቢባልም እየባሰ ሄደዋል። ባለፉት 5 ዓመታት ፕራይመሪ ተጠቂው ኢትዮጵያ ውስጥ የመጀመሪያው ዓመታት ላይ ኦፍኮርስ የኦሮሞ ህዝብ ከሶማሌ በከፍተኛ ደረጃ ተፈናቅሏል፣ ብዙ ጉዳት ደርሶበታል። ነገር ግን ኮንቲኒየስ የሆነ አሁን ያ እንቅስቃሴ ቆሟል። እስከዛሬም ግን ያልበረደው የአማራን ህዝብ ማፈናቀል፣ የአማራን ህዝብ መግደል፣ የአማራ ህዝብ በሀገሩ ላይ ባይተዋር እንዲሆን ማድረግ፣ ከየመስሪያ ቤቱ የሚታየው ዲስክሪሚኔሽን፣ በአጠቃላይ ሪቶሪኩ በአማራ ህዝብ ላይ የሚነዛው ሪቶሪኩ፣ የጥላቻ ወሬው ምናምኑ መቀጠሉ በየቀኑ እንዲሁም በከፍተኛ ደረጃ እየጨመረ ይሄ ነገር መቼ ነው የሚቆመው? ምንድን ነው የሆነ ነገር እንደው ገደብ ማይበጅለት እስከ ማለት የተደረሰበት ሁኔታ ነው የተፈጠረው በአሁኑ ሰዓት። እና
በዛ ማህበረሰብ ላይ የሚደርሰው ውርጅብኝ ያንን ማህበረሰብ የማገሉ ነገር የጨመረ መጥቷል። ሶ ይሄን ሪኮግኒሽን ይሄን እውቅና መስጠት ይገባል። you know ይሄ ነገር ይስተካከላል ተብሎ ነው ያማራ ህዝብ ያብይ አህመድ መንግስት የደገፈው በነገራችን ላይ የወያኔ ዘመን ፖለቲካ አንድን ማህበረሰብ የማግለል ፖለቲካ አንድን ማህበረሰብ የማስጠላት ፖለቲካ አንድ ማህበረሰብ በአገሩ ላይ ባይተዋር ሆኖ እንዲኖር ወይም ደግሞ ሁለተኛ ዜጋ እንዲኖር የተደረገበት ፖለቲካ ይስተካከልልኛል ለውጥ ያመጣልኛል ብሎ የአማራ ህዝብ ከሊቅ እስከ ደቂቅ በነቂስ ወጥቶ የዶክተር አብይ አህመድ መንግስት ደግፏል። ግን ኢቭን በወያኔ ጊዜ የነበረው ሁኔታ እንኳን በአብይ ዘመን አልተደቀም ከዛ ብሶ ነው የተቀጠለው ከዛ የባሰ ሁኔታ ነው የአማራን ህዝብ ያጋጠመው። ሶ ይሄ ነው ጥያቄ ያነሳ ያለው። የህልውና ጥያቄ የማንነት ጥያቄ የመኖር ጥያቄ ነው ያነሳ ያለው። ከኢኮኖሚው ከፖለቲካ ከማህበራዊ ምናምን በላይ የህልውና የደህንነት በአገር ውስጥ እንደ ዜጋ ተከብሮ የመኖር ጥያቄ ያነሳ። ለዚህ ጥያቄ እውቅና መስጠት የመጀመሪያው ስቴፕ ነው። ከዛ በኋላ ነው እንግዲህ ይሄን ጥያቄ ለመመለስ ከነማን ጋር መወያየት የምችለው ብሎ ጥያቄ መጠየቅ የሚጀምረው ሁለተኛው ስቴፕ ማለት ነው። ቀደም አቶ ግዛው መጨረሻ ላይ እንዳለው እኔም የምስማማው ፋኖ ብትል ፋኖ አንድ ስብስብ ነው። የተወሰኑ ስብስቦች የተወሰኑ ወጣቶች ጥያቄያችን በዚህ መንገድ እናሰማለን የአማራን ጥያቄ በዚህ መንገድ እናቀርባለን ብለው የተሰባሰቡ ወጣቶች ናቸው። በዛ መንገድ ደግሞ ያልተሰባሰቡ ነገር ግን ጥያቄውን የሚደግፉ ደግሞ በጣም ብዙ የህብረተሰብ ክፍሎች አሉ። አንዳንዶች በሰላማዊ ፖለቲካ ገብተውም ይታገሉ አሉ። አንዳንዶች በብልጽግና ውስጥ ሆነው ጥያቄውን እያቀረቡ አሉ። ለምሳሌ እነ ዶክተር ይልቃል እኮ በፊት ጀምሮ የአማራ ጥያቄ ለፓርቲው እናቀርባለን በዚህ ጊዜ ይፈታል እየተባለ ነው ሙከራ እየተደረገ ነው ምናምን እያሉ እኮ መግለጫ ይሰጣሉ። ጥያቄውን ሪኮግኒሽን ይሰጡታል። ግን እነሱ የሚሄዱበት መንገድ አለ። በአብን ደረጃ የሚካሄድ መንገድ አለ። በፋኖ ደረጃ የሚካሄድ መንገድ አለ። በሌላ አቅጣጫ ደግሞ በምሁራን ደረጃ በአማራ ምሁራን መማክር ደግሞ የሚካሄድ ነገር አለ። በውጭ ሀገር ያሉ ደግሞ ጥያቄውን የሚያቀርቡበት መንገድ አለ። ሶ ይሄ ሁሉ ኃይል መጀመሪያ ይሄን ጥያቄ ሪኮግኒሽን ከሰጠው በኋላ የአማራ ህዝብ አሉኝ የሚላቸው ጥያቄዎች ላይ እንዲወያይ መድረኩ መፈጠር መቻል አለበት። ፋኖም የዛ አንድ አካል ይሆናል። የአማራ ምሁራን አንድ አካል ይሆናሉ። አብን አንድ አካል ይሆናል። ሁሉም የአማራ ማህበረሰብ በጥያቄዎቹ ላይ በግልጽ እንዲወያይ እንዲነጋገር እድሉ ሊፈቀድለት ይገባል። ያ እኮ ነው አሁን እየተከለከለ ያለው። እርስ በርስ እኮ እንዲገናኙ አይፈቀድም። አንድ ላይ ሲሰባሰቡ መበታተን ነው። ኦኬ አብንና ብልጽግና አማራ እንዲገናኝ አይፈቀድም። ፋኖና ብልጽግና አማራ እንዲገናኝ ዩኒቲ እንዲፈጠር አይፈለግም። ካቱም ያ ዩኒቲ መፈጠሩ ስጋት የሚሆንባቸው አካላት አሉ። ስለዚህ ያ ዩኒቲ እንዳይመጣ ነው አሁን እየተሰራ ያለው። በተለያየ መንገድ የሚደረገው ነገር ሴራውን ስታየው ያ የማህበረሰቡ አንድነት ህብረት እንዳይፈጠር እየተደረገ ነው። ስለዚህ የኢትዮጵያ ችግር ይፈታ የአማራ ችግር ይፈታ ከተባለ መጀመሪያ እነዚህ የአማራ ሊሂቃን ጥያቄ ያላቸው የአማራ ሊሂቃን ኦፍ ኮርስ ህዝቡ ነው በአጠቃላይ ግን ህዝቡን የሚወክሉት ሊሂቃን ቁጭ ብለው እንዲነጋገሩ መድረኩ ሊመቻችላቸው ይገባል። እነሱ ናቸው ተደራዳሪዎች። ፋኖ ብቻውን አይደለም ተደራዳሪ መሆን ያለበት። ወይም ብልጽግና ብቻውን የአማራ ብልጽግና ብቻውን አይደለም። አብን ብቻውን አይደለም። ወይም ሌላ ፓርቲ አማራን ወክላለሁ የሚለው ብቻውን አይደለም። የአማራ ህዝብ በአጠቃላይ ኦኬ ባለፉት በርካታ አመታት የደረሱበትን ጉዳይ ችግሮች አይቶ ከዛ አሁን ያለበትን ቁመና አይቶ ከዚህ በኋላ ከዚህ ችግር የምወጣው እንደ ኢትዮጵያም አብሬ የምቀጥለው በዚህ መንገድ ነው ብሎ ፍሬም አድርጎ እንዲመጣ ሁኔታዎች መፈቀድ አለባቸው። ያ ነው ድርድር ማለት ንግግር ማለት። እኔ በኔ አንደርስታንዲንግ በየጊዜው ንግግር መጀመር አለበት ስል አትሊስት መጀመሪያ በአማራ ሊሂቃን ደረጃ ቁጭ ብለው እንዲነጋገሩ ሁኔታዎች ይመቻቹላቸዋል። ያንን ጥያቄ ይዘው ወደ ፌደራል ደረጃ ይሄዳሉ። በኢትዮጵያ ደረጃ ኤክስፕረስ ያደርጋሉ። ያ ጥያቄ ይመለሳል። ከተመለሰ ሰየው፣ ካልተመለሰ ደግሞ ሌላ አማራጭ ይፈልጋሉ። ሶ ድርድር የሚባለው መንገድ ያ ነው እንጂ የፋኖ ወኪል ማን ነው የፋኖ እንደዚህ ማን ነው ምናምን የሚለው ብቻውን የችግሩ መፍትሄ አያመጣም። መንግስትና ፋኖ ብቻቸውን እንኳን ቢደራደሩ የአማራ ጥያቄ ይመለሳል ማለት አይደለም። ምናልባት ጥያቄው ላይ አንድ ነገር ከተረዳ አይተህ ከሆነ መንግስት ይህንን ነገር ዋነኛውን አሁን ያነሳውን በህዝብ ጥያቄ ላይ እኔ ሪኮግናይዝ መደረግ አለበት የሚለው ኢቨን ለጥያቄ መቅረብ አለበት ብዬ እኔ በግሌ አላምንም። ምክንያቱም ጥያቄው ይሄ ነው፣ በዚህ በጥያቄው ንግባባ የምትለው ነገር አይደለም። ግልጽ ብላክ ኤንድ ዋይት ግልጽ የሆነ ጥያቄ ነው። ይሄ ላይ መተማመን ያስፈልጋል። ጥያቄ በምን መንገድ ይመለስ የሚለው ካልሆነ በስተቀር ይህንን ሪኮግናይዝ ለማድረግ ራሱ መንግስት ስቴፕ ፕሮሰስ ፈልጋለሁ የሚል ከሆነ እኔ በግሌ ተገቢ ነው ብዬ አላምንም። ግን
በተለያየ አጋጣሚ ይወጡ ንግግሮችን መግለጫዎችን ወይ የተለያየ ሐሳቦችን ይዞ ለምሳሌ የሆነ ቡድን አለ 4 ኪሎ ነው መድረሻችንም የሆነ ቡድን አለ ኢትዮጵያኛ ብቻ ናትም የሆነ ቡድን አለ ሌላ ነገር የሚያነሳ እነኚህ በቁጥር ምናልባት 1% ላይ ሙሉ ይችላሉ ካጠቃላይ ካማራዝብ በዚህ ጉዳይ ላይ ጥያቄ ያነሳ ካለው 1% ላይ ሙሉ ይችላሉ እንደዚህ ያሉ ንግግሮች የሚናገሩት መንግስትን ግን አይተ ከሆነ በዋንኛነት ፍሬም አድርጎ መልስ እየሰጠ ያለው ኮሙኒኬት እያደረገ ያለው ከነኚህ 1% ከማይሞሉት ጋር ነው ይሄ ደግሞ ችግሩን ከመረዳትና መፍቴ ከማምጣት ከዋናው ሐሳብ ዳይቨርት ማድረጊያ መንገድ መስሎ ነው የሚታየው ሁለትና ሶስት ሰዎች ወጥተው አደባባይ ላይ እኛ መድረሻችን 4 ኪሎ ነው ስላሉ በቃ አጠቃላይ ፋኖ 4 ኪሎን በኃይል ለመገልበጥ የመጣ ኃይል ነው ብሎ ዋንኛው ጥያቄ ሌላ ነው ስለዚህ ከዋንኛው ጥያቄ ዳይቨርት ለማድረግ መንግስትም ሆም ብሎ ትኩረት እየሰጠ ያለው ነኝን ጥቂት ግለሰቦች ናቸው ለዛ ነው እኔ መሪዎቹ እና ማናቸው ብዬ ጠየቅኩ ያለሁት እነኚህ ሰዎች ተከክለ ጴጥሮስ በጣም ተከክለ ተከክለም የመንግስትም ስራ አሁን ቆይ ፕሮፓጋንዳ ስትራቴጂውን ስታዩ ይሄን ጥያቄ የሚይዙን ሰዎች የማሽማቀቅ ነው ጥያቄ የመፈለግ ፍላጎት የለም የመለስ ፍላጎት የለም በመንግስት በኩል ስታዩ ጥያቄውን የሚያነሱ ሰዎች በተለያየ መንገድ የማሽማቀቅ ወይም ደግሞ ከዛ ማህበረሰብ ውስጥ የተወሰነ አካል ለምሳሌ አሁን ቅድም አቶ ግዛውን አለው አሁን የተጠቀሰው ግለሰብ የዛ ተወካይ ላይሆን ይችላል ራሱንም ሰይሞ ሊሆን ይችላል የዛ ማህበረሰብ ተወካይ እከሌ ነው የሚባለው ያ ማህበረሰብ ነጻነት አግኝቶ በድምጹ እከሌ ነው የሚወክለው ብሎ እውቅና ስካልሰጠ ድረስ ማንንም እየተነሳ የዛ ማህበረሰብ ተወካይ ነኝ ቢል ያን ማህበረሰብ ሊወክላችሁ ውክልና የሚባለው ነጻ ያለምንም ጫና ምርጫ ተካሂዶ የሚወከል ሰው ነው የዛ ማህበረሰብ 51% ይዞ እኔ እከሌ ተወካይ ነኝ ማለት ይችላል መንግስት ግን ጥያቄው መመለስ ፍላጎት ስለሌለው ያ ማህበረሰብ ባንድ ላይ ተደራጅቶ በኢትዮጵያ ውስጥ ራሱን ኤክስፕረስ ማድረግ እንዳይችል ፍላጎቱም ያንን ቢያደርግም you know በግሌ እምነት ያ ፍላጎት ስለሌለው የተወሰኑ ሰዎች የሚናገሩትን ሪቶሪክ እንደ ዋና እንደ ተገንጣይ ሳይሆን በጎም ደሞ እንግዲህ አቶ ግዛው ታርዳ አቤሬሽን ምንድነው እንደ የሆነ አፈንጋጭ አይነት ሳይሆን እንደ ዋናው የጥያቄው እንትን አድርጎ ያቀርባል ቆም ብሎ ነው እንዴ ነው እኮ እየተቀመበት ያለው አሁን እኮ ሻለቃ ዳዊት ነው የብልጽግና ደጋፊ ካድሬዎች ዋና አጀንዳ ሆኖ ልክ ያማራል ጥያቄ በሻለቃ ዳዊት እንደሚወከል አድርገው ሌላውን ማህበረሰብ ያስፈራሩ ያሉት አሁን እኮ መንግስት ሁለት ነገር ነው የሚጠቀመው አንደኛው አማራው እርስ በርሱ እንዳይደራጅ እንዲህ አይነት ነገሮችና እንትን ይያለ ፕሮፓጋንዳ ይነዛ ሁለተኛ ያማራው ማህበረሰብ በሌላው ኢትዮጵያዊ ዘንድ እንዲጠላ ጥያቄው ፍትሃዊ እንዳልሆነ በጣም እኮ የሚያሳዝነው ይሄ ነው ኦሮሞ አማራውን እንዲፈራው ሶማሊው አማራውን እንዲፈራው ትግሬው አማራውን እንዲፈራው ያነሳው ጥያቄ የጽንፈኝነት ጥያቄ ጸረ ኢትዮጵያ ጥያቄ እንደሆነ እንደ ብሔሮችን የሚጨቁን ባሪያ አርጎ እንደሚገዛ ምን አናርጎ እኮ ነው አብሮ ከውስጥ እየሰራ ያለው የሚያሳዝነው እኮ ይሄ ነው ለዚህ ነው እኮ ጥያቄው እየተዳፈነ ያለው እንጂ እኮ ሌላው ኢትዮጵያዊ ያማራ ህዝብ ጥያቄ ምንድነው ብሎ በሰከነ ሁኔታ ቢያዳምጠው አብዛኛው ኢትዮጵያዊ እንደው ኦልሞስት ሁሉም ኢትዮጵያዊ ከአማራ ጎን ይቆማል ለምን ኢትዮጵያ ውስጥ ጉራጌው ተደስቶ ካልኖረ አማራው ተደስቶ ሊኖር አይችልም አማራው ተደስቶ ካልኖረ ኦሮሞ ተደስቶ ሊኖር አይችልም አንድ እኮ ነን ግን ያ ጥያቄ እንዲሰማ ግን እየተፈልግ አይደለም ይሄም ያረጉት ደግሞ ድክመት አለ በዚህ በአማራው እንወክላለን በሚሉት ውስጥ ምናም ድክመት አለ እዛ ውስጥ ድክመቱ መቼም አንድሽና ምንም እንትን የለው እሱን ለነግረ ይችላል ያማራው ትልቁ ችግሩ ጥያቄዎቹ እውነተኛ ጥያቄዎች ሆኖ በደሉ እውነተኛ ሆኖ ያንን በግልጽ ፍሬም አድርጎ ቀርጾ ለሌላው ማህበረሰብ ማቅረብ የሚችል ሰው መጥፋቱ ነው ትልቁ ችግሩ በዛ በኩል ማየው ክፍተት ይሄ ነው ከዛ ውጪ ግን ያማራ ህዝብ ጥያቄ ደግሞ በሌላው ማህበረሰብ ዘንድ እውቅና እንዳያገኝ አሁን ብልጽግና ራስ ውስጥ ያለው ቡድን እየሰራ እንደሆነ ግን እኔ በግሌ አምናለሁ ብዙ ማስረጃዎችን መጥቀስ ይቻላል መልካም ፋሲል እንግዲህ የኔም የጥያቄ መሰረት እሱ ነው ውጪ ያለው አካልና በተለያየ አጋጣሚ ማይክ የጨበጠው ሁሉ ይወጣ አማራ ወኪል ነኝ በሚል ሌላው ብሔረሰብ ወይም ሌላው ኢትዮጵያዊ በፍርሃትና በጥርጣሬ ያማራን እንቅስቃሴ እንዲያይ የሚያደርገው አካል በትክክል አማራን አይወክልም ከተባለ በትክክል ደግሞ መሬት ላይ ትግሉን ያካሄዱ ያሉና ያማራን ጥያቄ ከሌሎችን በማስፈራራት ሳይሆን የየኛን ጥያቄ ራሳችንን ልውና የራሳችንን መብት የጠየቅንበት መንገድ ነው ብሎ በትክክል ይሄ እኛ አካላት እኛን አይወክሉንም እኛ ፍላጎታችንም መድረሻችንም ግባችንም ይሄ ነው ብሎ በግልጽ ያሳቡን አርቲኩሌት አድርጎ የሚያቀርብ አካል ለምን አልወጣም ወይም ደግሞ ማን ነው የሚለውን ጥያቄ እንድጠይቅ ያስገደደኝ መንግስትም ሆን ብሎ ለነኚህ ሰዎች ብቻ ትኩረት እየሰጠ አደባባይ ላይ ያሉት ሰዎች
የሄደበት መንገድ አዋጭ አይደለም ብዬ ስላሰብኩኝ ነው። ወደ ማጠቃለያው ሐሳብ እንደምጣ ግዛው ምንድነው መውጫው መንገድ አሁን ካለንበት ሁኔታ እንግዲህ የአውሮፓ ህብረት በኢትዮጵያም 19 የአውሮፓ ሀገራት ጋር አንድ ላይ በመሆን እንዲሁም ደግሞ ሌሎች ደግሞ በሌላኛው በኩል አምስት ሀገራት የዩናይትድ ስቴትስ አሜሪካን ጨምሮ እነ ጃፓን አውስትራሊያን ጨምሮ ዩናይትድ ኪንግደምም እነሱ ለብቻው ከአውሮፓ ህብረት ውጪ ደግሞ ከዚህ ጋር በጋራ ያወጡት መግለጫ አለ። እንግዲህ እነኚህ ስድስት ሀገራት ይቅርታ አምስት ሀገራት ያወጡትም መግለጫ አለ። የተባበሩት መንግስታት ድርጅትም ኮንሰርንድ እንደሆነ ገልጿል። እነኚህ አምስት ሀገራት በርግጥ በኦሮሚያና አማራ ክልል ላይ ያለው የጸጥታ ሁኔታ ስጋት ፈጥሮብናል ያሉት እንግዲህ ይሄ ዓለም አቀፍ ሁኔታም እየሆነ የሚሄድ ከሆነና ኢትዮጵያውን ባለችበት ችግር ላይ በችግር ላይ ችግር እየተደራረበ በስደት በመፈናቀል በረሃብ በጦርነት መድረሻ ያጣውን ህዝብ ከዚህ በላይ አደጋ ውስጥ እንዳይወድቅ መውጫው መንገድ ምንድነው? ግዛው ድምጽ ሚውት ነው አይሰማም። ዛከመዴ በፊት ዶክተር ለገሰ ያነሷቸው አሁን ቀደም ስትወያዩ የነበሩ አንዱ ለን ነገሮች ልትቀስ አንዱ ዶክተር ለገሰ የአገሪቷ ያላቸውን ችግር በሰላም መንገድ ለመፍታት ብልጽግና የጀመረውን ጉዞ በሌሎች ኃይሎች ምክንያት አቅጣጫውን ቀይሮ ጦርነት ውስጥ እንዲገባ ተደርጓል። የቲፒኤልኤፍ ጦርነት ለማለት መሰለኝ ያለበት ሁኔታ ነበር። ሶ እና አሁንም ያንን በኢትዮጵያ ውስጥ ያሉ ችግሮችን ለመፍታት አገራዊ ምክክሩን እንትን ይላል። የአማራ ብቻ ሳይሆን የሌሎችም ህዝቦች እንትኖች በብሔራዊ ምክክር ይፈታል ብሎ ተናግሯል። ሁለተኛ ደግሞ ዶክተር ለገሰ አሁን እናንተ ስትወያዩበት እንደነበረው የአማራን ኬዝ ከጽንፈኞች ጋር አያይዞታል። ሱራፌል ካገኘኸው ብታጫውተው ደስ ይለኛል። በሰለጠነ አካሄድ እንጂ በኃይል የፈለግነውን እናሳካለን የሚል አካሄድ እንደማያዋጣ ካለፉት ጊዜያት ተገቢውን ትምህርት መውሰድ ይገባል። ይህ ጽንፈኝነት የተጠናወተው ዘራፊ ቡድን የክልሉን ህዝብ ብሎም የኢትዮጵያን ህዝቦች ልማትና ሰላም በማደናቀፍ ስልጣንን በሁከት መንገድ ለመቆጣጠን የሚቋምጥ ነው። ህብረ ብሔራዊት ኢትዮጵያን በማፍረስ በአማራ ብቻ የምትመራ ኢትዮጵያን እፈጥራለሁ እያለ የሚቃዥ ነው። ለዚህ እኩይ ድርጊቱ አጋዥ እንዲሆን የክልሉ ህዝብ የሚጎራበትባቸውን አካባቢዎችና ህዝብ ክብር ያጎድፋል፣ ያዋርዳል፣ ይሳደባል። አጎራባች ህዝቦች ከአማራ ክልል ህዝብ ጋር እንዲጋጩ የሚያደርጉ የጥላቻና ጸያፊ ስድቦችን በሁሉም አማራጮች በመጠቀም በማሰራጨት ላይ ይገኛል። ይህ እኩይ ድርጊቱ የገባቸው የተለያዩ የህብረተሰብ ክፍሎች ራሳቸውን ከግጭት ቆጥበው ለአማራ ህዝብና ለክልሉ ያው እንደሰማችሁት እናንተ እንዳላችሁት ብልጽግና ራሱ የሚያስፈራኝ ሪሊ ለኔ ወደ ሶሉሽን መሄድ አለብኝ ብዬ ነው ማምነው። ግን ብልጽግና ወደዛ ማስ አያስብም ብለምታዩ አሁን ዶክተር ለገሰት ሁሉ የተናገረው ነው። እናንተ ሁለታችሁም ታቁታላችሁ። እንደዛ ሚሉ 1% አማራ የለም እንደዛ ሚሉ እነቱ ለመናገር። ግን ዶክተር ለገሰት ሁሉ እንደ ዋናው የአማራ ጥያቄ ተመልሼ እኔ ልግዛ የሚል ነው አይነት ዋናው የአማራ ጥያቄ ይሄ ነው በማለት ያቀረበው ነው። ባን ሶ ይሄንን በመናይበት ጊዜ የተወሰኑ ነገሮች መነሳት አለበት። አንደኛ ብልጽግና የእውነት ወደ ሰላም መሄድ ይፈልጋል ወይ? ሪሊ እነዚህ ልጆች አሁን የጋይንት ገበሬ ወይንም የአዲስ ዘመን ገበሬ ወይንም የወሎ ወጣት ወይንም የእንትን እንትን ስላጼ ሚኒሊክ አያውቅም ወይንም ሌላ ነገር አገር ልግዛ ብሎ ነው እንደዛ ያደረገው? አይደለም። ግልጽ እኮ ነው፣ ይሄ የታወቀ ነገር ነው። ነገር ግን ብልጽግና ጀኑሊ ለፕሮብለም እንደማይሄድ ለዶሚኔሽን እንደሚሄድ የሚያሳየው የዚህ አይነት ትርክት ነው። ሁለተኛው የዚህ አሁን የሰማኸው እንትን ምንድን ነው የሚያስታውሰኝ የመለስ ዜናዊን ቋንቋዎች ነው። 1991 ዓመተ ምህረት መለስ ዜናዊ አዲስ አበባ በቲፒኤልኤፍ ሲገባ የሰላምና የመረጋጋት ኮሚሽን ተባብሎ ፋሲልዛ ሜቢ ልጅ ነበር ትኖራለህ ብዬ ገምታለሁ ትዝ ይላችሁ እንደሆነ የአዲስ አበባ ውስጥ ከአዲስ አበባ ዩኒቨርሲቲ 3 ሰዎች የተሳተፉበት ከአማራ በስተቀር ሁሉም ብሔሮች ያሉበት የሰላምና የመረጋጋት የሚባል
የሁለት የሶስት ቀን ስብሰባ ተደርጎ ነበር ተዚላቹ እንደሆነ መለስ ዜናዊ ፕሬዝዳንት አርጎ ታምራ ላይኔን አድርጎ ያኔ የነበረው አይነት የድሮ ትርክት ሌሎች ቢሄሮች አማራ ይሄው አሁንም የተነሳው እናንተን መጥቶ ሊገዛ ነው የሚል ዶክተር ለገሰ ቢያስቡትም ባያስቡትም አገሪቷን ወደ ባሰ መጥፎ ነገር ሊወስድ የሚችል ትርክት ነው በብሄራዊ ሚዲያ እያስተላለፉ ያሉት። ይሄ ራሱ ከጥያቄዎቹ አንዱ ነው። ከአማራ ህዝብ ከሚያነሳው የትርክት ተጠቂነት እንትን አንዱ ነው። ሶ ዶክተር ለገሰ ይሄን አላሰቡ ይሆናል አስባሉ ይሄ አይ ዋንት ቱ ጊቭ ሂም ዘ ቤነፊት ኦፍ ዘ ዳውት ግን ይሄ አይነት ትርክት የሚሄድበት ሁኔታ ነው። ከዛ በቅጡ ኢትዮጵያውያን ሁሉ ይሄ ጥያቄ ከበፊትም ጀምሮ እዚህ ፕሮግራም ላይ سنከራከር ከሲሳይም ከፋሲልም መመለው ነገር አለ ከፋሲልና ከሲሳይ በተለይ ኢትዮጵያ ውስጥ አሁን እየተነሳ ያለው ያማራ ብቻ ጥያቄ አይደለም። ያማራ ህዝብ ከ40 ሚሊዮን በላይ ነው። አይ ቲንክ 1 ተርድ ኦፍ ዘ ካንትሪ ኢዝ አማራ። ያማራ ህዝብ ከሁለት አገሮች ስትራቴጂክ ሆኖ ከኢትዮጵያ አንጻር አገሮች ጋር ይዋሰናል። ከኤርትራ ከእንትን ጋር ይዋሰናል። ከኢትዮጵያ ፒክቸር ውስጥ አማራን ካወጣው የሚኖረው የፖለቲካ ፒክቸር ሁሉንም ኢትዮጵያውያን ያሰጋል ብዬ ገምታለሁ። ምክንያቱም የብሔር ስብጥሮቹን እናቀኑ ለስ ሪሜምበር ኢትዮጵያ ውስጥ ሁለት አሃዝ የህዝብ ብዛት ያላቸው 20-30% ሁለት አሃዝ ከ10% በላይ ማለት ነው ሁለት አሃዝ ያላቸው አማራና ኦሮሞ ብቻ ናቸው። ሌሎቹ ሶስተኛው ሶማሌ ነው about 6% maybe እንመረቅ ብንል 7% ከዛ ቀጥሎ ትግራይ ነው 5-6% ወይ 7% ከሶማሊያ ትንሽ ዝቅ ያለ ነው። ስለዚህ የዚህ ነገር እንትን ማለት በጣም አስጊ ነው። ስለዚህ ይሄን ጥያቄ አማራው ብቻ ሳይሆን ፌደራል ጋቨርንመንቱ ብልጽግና ብቻ ሳይሆን ሌሎች ኢትዮጵያውያንም የሌሎች ክልል የብልጽግና መሪዎችም ጭምር ሊያስቡበት ይገባል። ፋኖችም ሊያስቡበት ይገባል። ፋኖቹ አንዱ ማድረግ አለባቸው ብዬ ማስበው ነገር ምንድነው የተቀናጀ አመራርና የተቀናጀ የፖለቲካ ፕሮግራምና ስትራቴጂ መንደፍ አለባቸው። ሁለተኛ ጽንፈኛ ከሆኑ ኃይሎች ሌሎችን ብሔሮች ከሚሳደቡ ሌሎችን ባህሎች ከሚሳደቡ ሌሎች ሃይማኖት ከሚያንቋሽሹ እኛ ብቻ ነን ምናምን ምናምን ከሚሉ ትርክቶች ወይንም ይሄን ከሚያራምዱ ግለሰቦች ድርጅቶች ጋር ምንም አይነት ግንኙነት ሊኖረው አይገባም። እንደሌላቸውም ከቋንቋቸው መረዳት እንችላለን። ይሄን ግን በግልጽ ወጥተው መናገር መቻል አለባቸው። ሶስተኛ ብልጽግና መንግስት ስልጣን የያዘ መንግስት ነው። ሆደ ሰፊ ይሁን የግድ 100% of the loaf when 100% ዳቦን ማግኘት የለበትም። 80 ካገኘ 70 ካገኘ ይገባቀዋል። ስለዚህ አሁን የተፈጠረ ችግር እንትን ለመፍታት ከተፈለገ አሰት ትርክት ይዞ የበለጠ ከመዋሳሰብ ይልቅ እስካሁን የነበተን ይደናል እስኪ ቆም ብለን ለመታረቅ እንሞክር። አሁን ዶክተር ለገሰ እንዳደረገው አይነት ሳይሆን ችግሮችን ሪኮግናይዝ አድርጎ የኢትዮጵያ ችግሮች የተዋሳሰቡ ያማራ ብቻ ሳይሆን ሌሎችም ጥያቄዎች እንዳሉ ሁላችንም አድሚት እናረጋለን ወደ መሃል መምጣት አለበት። ሌሎች ክልሎች ሌሎች የፖለቲካ አመራሮች የሌላ ቋንቋ ተናጋሪዎች አንዳንድ ወሮምኛ ተናጋሪዎችም እያነሱት ነው። የፖለቲካል ዩኒትም ቢኖር አሁን የተነሳው ሁኔታ ለሁላችንም ለብዙ አመቶች ሰላም የማይሰጠን መሆኑን አውቀው የግድ ካማራ በህርተኞች ወይንም ካማራ ፋኖ ጋር መስማማት የለባቸውም። ነገር ግን ወደ ጠረጴዛ ምን መጣበትና ከኛም ሰተን ከነሱም ተቀብለን ሰላም መምጣት አለበት ብለው ብልጽግናን ራሱን በብልጽግና ውስጥ ያሉ ራሳቸው ወደ መሃል መምጣት አለባቸው። የመጨረሻው ደግሞ ያማራ ብልጽግና አባሎች ናቸው በክልል መንግስት ያሉትም በፓርላማ ያሉትም በየኤምባሲዎቹ በየምኑ በየሚዲያው ምናምን ያሉት። በነገራችን ላይ የኢቢሲ ሚዲያ እና ያማራ ሚዲያ ኮርፖሬሽን ዛሬ አንድ ልዩነት አሳዩ። ያማራ ሚዲያ ኮርፖሬሽን ጥያቄዎችን አሰማ። ዶክተር ለገሰ ቱሉ የሰጠው መግለጫ ጥያቄዎችን ቀደም ያሰማናቸው። ኢቢሲ ግን ጥያቄዎች እንኳን እንድትሰማ አልፈለገም። ፋኖ የዘረፈው የለም የሚትለው ወይ ዘርፈዋለው እስኪ ማሳያ አድርጎ የሚለው እንዲሆን እንትን አላለበትም። ኢቢሲ አያሲዩም ዋልታና ፋናን አላየሁትም ግን እንደዛ የሚሆን ይመስለኛል። ሶ የአማራ ብልጽግናዎች ደግሞ ከዶክተር አብይ መጣላት አያስፈልግም። ዶክተር አብይ ይወረድ ማለት አያስፈልግም። የአማራን
حزب ترتع يمرطاكم بغلص تناغرو انانتم يا مارا حزبم يا اورومو حزبم يا غراغي حزبم يا تگرا حزبم يا ايتوبيا حزبم كچگرنا كچورنات وسط يميوطاو انانت بدفرت بدفرت لسلام بلاچو لطل سايون بطل منغت سايون يا مارا حزبن مگفاتنا سميت بغلص اوتتاچو ود محل ممطات علبن مالت علبك يزي دمو عند طرو ماسايا سنيولت ፓርላማውስ የሚደረገው ስብሰባ ነው የተከበሩ አቶ ታገሰ ጫፎ ለሁሉም መድረክ ይሰጣሉ ወይ ክርክሩ ላይ ፌር ሆነው የተቃዋሚ ድምጾች ካሉ እኔ ማቀው አላቀም ካሉ አይ ሰስፔክት የተወሰኑ ያብን ሰዎች ይቃወማሉ ይያስባሉ እንትን ይላሉ ወይ የሌላ ክልል የተመረጣቸው የብልጽግና ባሎች ኦልሶ ኢቭን የስቴት ኦፍ ኢመርጀንሲው ያስቸኳይ ጊዜ አዋጁ ባትቃወሙ ይሄ ነገር ያሰጋናል ቶሎ ማለቅ አለበት የሐሰት ትርክቱ መቆም አለበት ያለው ግርግር እንዲቆም ይሄን ነገር እናጸድቀዋለን ነገር ግን የአማራ ህዝብ በእንደዚህ አይነት ነገር ትሪት መደረግ የሚል ወደ መሃል የሚያመጣ መስራት አለብን ሁላችንም ወደ መሃል ለመምጣት እንሞክር አመሰግናለሁ አቶ ግዛው እንዳልከው እንግዲህ ንግግር በጣም ወሳኝ ነገር አለው ወደ መሃል ለመምጣት ደግሞ በሁሉም በኩል ያሉ ለውይይትም በር ማይከፍቱ ጽንፍ ላይ የወጡ ቃላቶችን ፍሬሚንጎችን አቁሞ ወደ መሃል መምጣትና መነጋገር ያስፈልጋል ወደ መሃል መምጣት ስል ይሄ ለመነጋገር ቢያንስ ሁሉን ነገር ላይ ሳካ ይችላል ግን ቢያንስ የመነጋገሪያው መድረኩ መዘጋጀትና ወደዛ ጋር መሄድ ይገባል የሚለው ሐሳብ ገዢ ሐሳብ ይመስለኛል ፋሲል ባንተ በኩልስ አሁን ካለንበት ቅርቃር መውጫው መንገድ ምንድነው? ጥያቄ ነው ፒተር ቀደም ግዛው ያሰማው የዶክተር ለገሰ ቱሉ ንግግር ለበሱ ትንሽ አስተያየት ልስጥ ከፈለኩ ነው የውሃት የኦሮሞ ህዝብ ጥያቄ በተለይ ቀሮ ጥያቄ ይዘው በተነሳበት ጊዜ ጥያቄውን ይገልጽበት ከነበረው ጋራ ተመሳስሎብኛና ያንን ለመግለጽ ትንሽ ልሞክር እንደምታስተውሰው የኦሮሞ ህዝብ ለአመታት ጥያቄዎች ነበሩት ጥያቄ አለ ብሎ በተደጋጋሚ ጥያቄዎችን ሲያቀርብ አንዴ በኦነግ ሌላ ጊዜ በኦፌኮ ሌላ ጊዜ በጣም ብዙ የኦሮሞ ተወላጆች እስር ቤት ታጉረው ነበር እኛም ባካ ላይ ተናል የተለያዩ እስር ቤት ገብተው የወጡ ሰዎች ሁሉ ሲመሰክሩት የነበረ መጨረሻ ላይ ያንን ቀሮ ወደፊት ይዞ ወጣና መታገል ጀመረ ያን ጊዜ ነገታቸው ረዳ የዋት ቃል አቀባይ በነበረበት ጊዜ ቀሮዎች ምን ይላቸው ነበር ጋኔኖች ጽንፈኞች ዘራፊዎች ማአትስም ነበር የሚሰጣቸው ኦኬ ነገር ግን ታስተውስ ከሆነ ሰዓት ላይ በነበርንበት ጊዜ አይቲፒ ዲፕተር ያለ ያልነበርክም ግን ግዛው ደም ያቃል ከቀሮ ጎን ቆመን ከኦሮሞ ጥያቄ ጋር ቆመን አብረን እንታገል ነበር ጥያቄው እንዲሰማ የኦሮሞ ጥያቄ እንዲመለስለት አብረን እንታገል ነበር ምናልባትም ካንዳን ዲኦሮሞ ባለስልጣን ዛሬ ባለስልጣናት ከሆኑት ያኔ አይታወቁም እና አብይ አህመድ እና ሽመልስ እና ማንም ማያቃቸው ከነሱም በላይ ያን ጥያቄ ወደፊት ያነሳን እንታገል ነበር ኦሮሞ እንዲደመጥ የኦሮሞ ህዝብ እንዲከበር አብረን እንታገል ነበር በኋላ ከም እንግዲህና ዶክተር አብይ ያው እንደምታቀው አይ ቲንክ በየትግል እድሜ ቢቆጠር እኔ እንጃ 5 ወር 6 ወርም ይሞላ የነጻነት ትግል ታሪክ ያላችሁ አይመስለኝ ከሌላው አንጻር ሲታይ ማለት ነው በሆነ አጋጣሚ ግን ያው ወደፊት መጥቶ ምን ለማለት ፈልጌ ነው ያን ጊዜ የኦሮሞንስ ጥያቄ የቄሮንስ ጥያቄ ለማጣጣል ብዙ ሙከራዎች ይደረጉ ነበር ብዙ ሲያሚዎች ይሰጧቸው ነበር አንዳንድ የኦሮሞ የነጻነት ታጋይን የሚሉ ሰዎችም እንደዚሁ ይወጡ ሌላውን ማህበረሰብ የሚያስከፋ ንግግር ይናገሩ ነበር ያን በሏቸው ግደሏቸው ከክላችን አስወጧቸው እንዲያርጓቸው ይያሉ ይናገሩ ነበር ያን ጊዜ ነገታቸው እነዚህን ድምጾች እየተጠቀሙ ዋናው ሜንስትሪሙ ዋናው የኦሮሞ ፖለቲካ ትርክት ማሳያ እነዚህ እንደሆኑ አድርገው ሌላውን ማህበረሰብ ሲያስፈራሩ ሌላውን ማህበረሰብ የቀሩን ትግል እንዳይደግፍ ለማድረግ ይሞክሩ ነበር ነገር ግን ያ ጥያቄ የገፋ መጥቶ በሌላው ማህበረሰብ ተደግፎ የጎንደር ወጣት የኦሮሞ ደም ደም ነው ብሎ አብሮ ያማራው የዘርማው የደቡቡ ምናምን ሁሉ ተሰምተ አብሮ ታግሎ ለውጡ መጣ you know አሁንም በተመሳሳይ መልኩ ያማራ ህዝብ ኦኬ
ጥያቄ አለኝ ብሎ ያማራነት ጥያቄ ደግሞ ወጣቶቹን እንዳልኩ ከፋኖ በላይ ነው ማየው ይሄ ታንክ ፊት ቆመው ሲታገሉ በባዶጃች ሲታገሉ ወጣቶችን ጥያቄ ነው በደንብ ማየው እነዚህ ወጣቶች ጥያቄ አለን ያማራ ህዝብ ጥያቄ አለው ብሎ ወደ አደባባይ ሲወጡ እነለገሰት ሁሉ ያረጋው ያሉት ልክ ተናንት ዋት ያረጋው እንደነበረው ይሄንን ጥያቄ ለማዳፈን የተወሰኑ ሰዎች ልክ ተናንት ኦነግ ማነው ኦርሞስትም ያሉ ፖለቲከኞች ሲናገሩት እንደነበረው መጥፎ የሚባሉ ነገሮችን እየመረጡ ሌላውን ማህበረሰብ በማስፈራራት ያማራ ህዝብ ጥያቄዎችን በኮንፊደንስ በራስ መተማመን ይዞ እንዳይሄድ በማሸማቀቅ ጥያቄውን ለማዳፈን ነው እየሞከሩ ያሉት። ያ ቪዲዮ የሚያሳየው ቅድም ግዛ ያቀረበው ቪዲዮ የሚያሳየው ይሄን ነው። በዚህ አይነት ሁኔታ ጥያቄውን እስከመቼውን ማዳፍን ልታስቀምጣው አይችልም። ሌላው ማህበረሰብ እንዲፈራ ሌላው ማህበረሰብ እንዲሸማቀቅ በማድረግ ወይም ደግሞ እንዲሰጋ በማድረግም ይሄን ጥያቄ ማዳፈን አይቻለም። እውነት ለመናገር ይሄን ከቄሮ ትግል መማር ይገባል። ከኦሮሞ ጥያቄ መማር ይገባል። እነ ጌታቸው ሞክረው ያልተሳካላቸው የፕሮፓጋንዳ ስልት ነው እንዲህ አይነቱ ስልት። ገብቷል? ስለዚህ ከዛ መማር ይገባል። እና ሁለት ነገሮች አሁን እንደማይ ሁለት አንደኛው እንዳልኩ እነዚህ ሰዎች በተባራሪ የሚናገሩትን እንደዋና የፖለቲካ አጀንዳ አድርጎ በማምጣት በማሳየት ህዝቡ የሚያነሳውን ጥያቄ ለማዳፈን ሁለተኛ ሌላው ማህበረሰብ ተሸማቆ እንዲኖር በስጋት እንዲያዩ ወይም አማራን ህዝብ በስጋት እንዲያዩ የማድረጊያ ዘዴ የመከፋፈያ ዘዴ አንድ ነው። ሁለተኛው ግን ይሄን ጥያቄ ያማራ ጥያቄ ይስማ ብለው ጥያቄ የሚያቀርቡ ሰዎችን ደግሞ የማሸማቀቅ ነገር ታያለ። እንዴት ትናንት እነዚህ ሰዎች ኢትዮጵያውያን ነበሩም ወይ? ዛሬ ያማራ ብሔርተኛ ሆነው ያሉ ያሸማቀቁ ይሞክራሉ። ትናንት የኦሮሞን ህዝብ ጥያቄ ደግፈ ስትቆም የብሔር ጥያቄ ሳያነሱበት ዛሬ አንድ ማህበረሰብ ተበድ ያለውና ጥያቄው ይሰማለት ስትል ትናንት ሲያወድሱ የነበሩ ዛሬ ሰዎች ዛሬ በብሔርተኝነት ሲፈርጁ ታያለ። አንተ ኢትዮጵያዊ ነኝ ካልክ ያማራን ጥያቄ ማንሳት የለብህም ነው በእነዚህ ሰዎች እይታ። ነገር ግን አንተ ጥያቄ ኢትዮጵያዊ ነኝ ካልክ ጉራጌ ሲበደል የጉራጌን ጥያቄ ስታነሳ የሌላ ብሔር ሆነ ያወድሷል። ኦ ይሄማ ኢትዮጵያዊ ነው ይላል። የኦሮሞን ጥያቄ ደግፈስት ቆም ኦ ይሄማ ኢትዮጵያዊ ነው ይላል። በተመሳሳይ ግን ያማራ ህዝብ ጥያቄ አለኝና ይሰማስትል ግን ብሔርተኛ ነው ብለው ሊያሸማቀቁ ይፈልጋሉ የዛን ጥያቄ እንዳታነሳ። ይሄ ብልጠት የተሞላበት አካሄድ አይጠቅምም ለኢትዮጵያ። በጣም ሲምፕል ነው ይሄ። እንዲህ አይነት ነገሮች በጣም ሲምፕል ከሆኑ ነገሮች የሚመነጭ በጣም ቀላል ማለት ይሄ በጣም እንደው ተራ የሆነ የፕሮፓጋንዳ ወይም የፖለቲካ ስራ ነው በኔ እይታ። you know አንተ ኢትዮጵያዊ ነህ ካልክ የትኛውም ኢትዮጵያ አካባቢ ህዝብ ጥያቄ አለኝ ካልክ በኩልነት ያን ጥያቄ ደግፈ መቆም አለብህ። ያ ጥያቄ እንዲመለስ መታገል አለብህ። እኔ ፋሲል ያማራን ጥያቄ ማነሳው አማራ ስለሆንኩ አይደለም ወይም ራሴን በአማራ አይደንቲቲ ስለምገልጽ አይደለም። በኢትዮጵያዊነት የሚያመንኩ ያ ማህበረሰብ ጥያቄ አለኝ ብሎ ስካለ ድረስ የዛ ማህበረሰብ ጥያቄ ማንጸባረቅ አለብኝ። ኦሮሞም ነገ በተመሳሳይ መልኩ ጥያቄ ቢኖረው ከሱ ጎን መቆም ይገባል። ሶ እነ አሁን መንግስት እያደረገ ያለው ይሄን ጥያቄ የሚጠይቁ ሰዎችን ማሸማቀቅ፣ በብሔርተኝነት መክሰስ፣ መፈረጅ እንደዚሁም ሌላው ማህበረሰብ እየፈራ እንዲኖር የማድረግ እንቅስቃሴ ነው ያለው። ይሄ የትም አያደርሰንም። መፍትሄው እሱ አይደለም። ይተራው መፍትሄው እንዳልከው ነው። መፍትሄው ጥያቄዎችን አድሬስ ለማድረግ ቁጭ ብሎ መነጋገር ነው። ለጥያቄዎች ዕውቅና መስጠት ነው። ያማራ ህዝብ ብቻ ለጥያቄ ያለው ኢትዮጵያ ውስጥ ሌሎችም ጥያቄ ያላቸው ወገኖች አሉ። ለነሱም ዕውቅና ሰጥቶ መነጋገር ነው። በማሸማቀቅ በማስፈራራት ሰዎችን በታፕታፔ ላይ የለጠፉ ምናምን ወይም ደግሞ የተወሰኑ ሰዎች ንግግር እንደዋና ሜንስትሪም ፖለቲካ አጀንዳ አድርጎ በማምጣት ምናምን የሚመለስ ጥያቄ የለም። በኃይልም የሚመለስ ጥያቄ የለም። አሁንም እምለው ያማራ ህዝብ ጥያቄ ያለው ጥያቄ አለ ይብሏል ተነስቷል። ይሄን ጥያቄ መመለስ ብቸኛው መፍትሄ ነው። ከዛ ውጭ የሚደረገው ያቋራጭ መንገድ የማሸማቀቅ መንገድ ሁሉ አይሰራም። ለኢትዮጵያም አደጋ ነው፣ ለብልጽግና ራሱም አደጋ ነው። አማራ ክልልንም አረጋግተህ ልታኖረው አትችልም። ከዚህ በኋላ ልታስተዳድረው አትችልም። የአማራ ህዝብ ነቅቷል፣ ከበቂ በላይ ገብቶታል። ስለዚህ የአማራን ህዝብ ማስተዳደር የምትችለው በታንክ በመድፍ ምናምን ሳይሆን ጥያቄዎችን ቁጭ ብለህ በመመለስ ብቻ ነው። በመሸወድ በማታለል ለአንዱ ይሄን በመናገር ለዛኛው እንዲህ በማድረግ አንደኛው ዛሬ ለአብን እንዲህ እናደርጋለን ለብልጽግና ማን ነው ለኢዜማ እንዲህ እናደርጋለን እያልክ በመንገር ምናምናም በማታለል የሚሰራ ነገር አይኖርም ኢትዮጵያ ውስጥ። ስለዚህ የአማራን ክልልም ኢትዮጵያንም ለማረጋጋት እውነተኛ የሆነ የፖለቲካ ሪፎርም ያስፈልጋል። ያን ማታደርግ ከሆነ ግን ነገ ከነገ ወዲያ በራስ ህልውና ላይ እንደሚመጣ ከአሁኑ ማወቅ አለብህ። ቢያንስ ከራስህ ከቄሮ ትምህርት መማር አለብህ። ይሄን ነው ብለው እኔ ፒተር
አመሰግናለሁ ፋሲል። እንግዲህ ነው ኢትዮጵያ ውስጥ ያቄ ለለበት የማበረሰብ ክፍል ያለ አይመስለኝም። ያለውን ችግር ችሎ የተቀመጠ ወይም ደግሞ ለጊዜው ከሚመጣው ወይም ከሌላኛው አይብስም ብሎ የተረጋጋ ሊኖር ይችላል እንጂ በየቦታው ብዙ ጥያቄዎች እንሰማለን። ራሱ በኦሮሞ ብሔርተኞች ዘንድ የሚነሳ በርካታ ጥያቄዎች አሉ። አንድም የትጥቅ ትግል እየተካሄደ ያለው በኦሮሚያ ውስጥ ነው። ምንም እንኳን ሸኔ ህዝባዊ ድጋፍ የለውም ወይም ደግሞ ሸኔ በብዙ ጥፋቶች ውስጥ ቢወቀስም ግን ደግሞ የሚወክሉት የሚደግፉትና የሸኔን ትግል ደግሞ የሚያበረታቱ የሚረዱ ሰዎችም አሉ። ስለዚህ በየቦታው ብዙ ህዝባዊ ጥያቄዎች አሉ። የጥያቄው መነሻው ምክንያቱን ሊለያይ ይችላል፣ አይነቱን ሊለያይ ይችላል። ግን ዋናው ነጥብ ግን በሀገረ መንግስት ውስጥ ኢትዮጵያ ተረጋግታ ወደፊት እንድትቀጥል የሚያስችል ሁኔታ እንዲፈጠር በየቦታው ያሉ ውጥረቶች መላላት መርገብ ይገባቸዋል። አንገብጋቢና አፋጣኝ ምላሽ የሚፈልጉ ነገሮች አፋጣኝ ምላሽ መስጠት ይገባቸዋል። ግልጽነትና ተጠያቂነት ለሚፈልጉ ነገሮች ግልጽነትና ተጠያቂነት መስጠት ያስፈልጋል። መንግስት ብዙ ቦታ ላይ በጣም መልካም የሚባሉ ብዙ ነገሮችን ሲለፋ ሲደክም ቢቆይም ግን ደግሞ ከሰራቸው ይልቅ ያልሰራቸው ነገሮች በመሰረታዊነት ትልቁ ለመንግስት በህዝብ ዘንድ ላለው ተቀባይነት መጥፋትና በብዙዎች ዘንድ ደግሞ በጥርጣሬ እንዲታይ ዋነኛ ምክንያት ሆኖ መጥቷል። ስለዚህ መንግስት ሰርቻለሁ ከሚለው ስራ ይልቅ ያው የሰሩትን ስራ ሰርቻለሁ ብሎ መናገር መልካም ቢሆንም ግን የቀረኝ የጎደለኝ ምንድን ነው? በየቦታው እዚህም እዚያም ትጥቅ ትግል እንዲነሳ ምክንያት የሆነው ምንድን ነው? ሁሉን ነገር በጽንፈኝነት፣ በአክራሪነት፣ በጠላትነት ብልጽግናን የማይወድ ሰላም የማይወድ የሰላም ጠላት ምናምን ብለህ ፈርጀ የሚሄድ ከባድ ነው። ኦፍኮርስ ሁልጊዜም ቢሆን በሰላማዊ መንገድ ጥቅማቸው የሚነካ የማይከበርላቸው በህጋዊ መንገድ ቦታ የሚያጡ ሰዎች በብጥብጥ በአመፅ በሌላ መንገድ ሊሄዱ ይችላሉ። ግን ሁሉ ጥያቄ ግን በህገ ወጦች ወይም ደግሞ ሰላም ጠላቶች፣ ደም ነጋዴዎች የሚመጣ አይደለም። የህዝብ ጥያቄ የትኛው ነው? የነጋዴዎቹ ጥያቄ የትኛው ነው የሚለውን መለየት ያስፈልጋል። ህዝብ እንደ ህዝብ ያነሳቸውን ጥያቄዎች የመበደል የመገፋት የማንነት ጥያቄዎቹን በምን መልኩ አድሬስ እናርጋቸው፣ መቼ የቱ ይመለስ የሚለውን ማየት ያስፈልጋልና መንግስት ብዙ ሰራሁ የሚለውን ጥሩ ስራ ሁሉ የሚያጠፋና የሚያበላሽ ሙሉ በሙሉ ደግሞ ከህዝብ ጋር የሚያቃቅረውና ከህዝብ ልብ ውስጥ የሚያወጣውን ነገሮች ደግሞ በጎን ለጎን እየተሰሩ በዛው በመንግስት መዋቅር ውስጥ እያየናቸው ነው። በሌላኛው በኩል ህዝባዊ ጥያቄ እያለ እውነተኛ ኮዝ እያለ እውነተኛ ምክንያት እያለ ከእውነተኛው ምክንያት ይልቅ አንዳንዶች ስሜታዊ ሆነው ወይም ደግሞ የእነሱ የተዛባና የተወላገደ አመለካከት እየወጡ አደባባይ በተናገሩ ቁጥር የህዝብን ድካም የወጣቶቹን ልፋትና የእነሱን ተጋድሎ ከንቱ የሚያደርግ ንግግር የሚያደርጉ አካሎችም አሉ። እነኚህም ከእንደዚህ ያሉ ነገሮቻቸው ሊቆጠቡ ይገባል ብዬ አስባለሁ። በዋነኛነት አማራም ኦሮሞም ትግሬም ሁሉም ጥያቄ ካለው ያ ጥያቄ በጋራ በምን መልኩ ጥያቄዎቻችን ተመልሰው በሰላማዊ መንገድ ሀገራችንን ማስቀጠል እንችላለን የሚለው ዋነኛ የትኩረት ማዕከል ሊሆን ይገባዋል። እንግዲህ ምንድን ነው ይሄ ወገም ጠገም የሆነ አይነት መፍትሄ የትም እንደማያደርስ እንደማያዛልቅ በደንብ በሚገባው ታይቷል። መፍትሄ እንሰጣለን ሳይሆን በትክክል መፍትሄ መስጠት ይገባል። የህዝብን ነገር ማዳመጥ ይገባል ብዬ አስባለሁ። እንግዲህ ታላቁ መጽሐፍ እንደሚለው የሞቱ ዝንቦች የተቀመመውን የዘይት ሽቶ ያገሙታል ይላልና የፈለገውን ያህል መልካምና ጥሩ ቅድ ቢኖረንም ግን ውስጡ ያሉ እውነተኛ ምክንያት የትግል ምክንያት ቢኖረንም ልክ እንደዛው በየቦታው ያሉ በመንግስትም በሌላም ቦታ ያሉ ላይ ዋናውን ትክክለኛውን ህዝባዊ የሆነውን ነገር የሚያበላሹትን ነገሮች ለቅሞ ማውጣት ማስወገድ ያስፈልጋል። እሱ ብቸኛው ወደ መፍትሄ ወደ ሰላም የሚያመጣን መንገድ ነው ብዬ አምናለሁ። እኔም እንግዲህ ፋሲል፣ የዛሬ ውይይታችንን እዚህ ጋር እናበቃለን። ነገ በልዩ ዝግጅት ተመልካቾችን ሀሳብ አስተያየት የምናስተናግድበት ዕለታዊና በሌሎች መረጃዎችም እንገናኛለን። ተመልካቾቻችን፣ የዛሬው ዕለታዊ ዝግጅታችን ይህንን ይመስል ነበር። ግዛው ለገሰ ከሜሪላንድ፣ ፋሲል የኔ ዓለም ከኔዘርላንድ አምስተርዳም፣ እኔ ጴጥሮስ መስፍን ከዋሽንግተን ዲሲ የኤምኤስ ስቱዲዮ ነበር። በቴክኒኩ ሱራፌል ትዛዙና ሰውነት ተመስገን አብረውን ቆይታ አድርገዋል። የዛሬው ፕሮግራማችንን በዚሁ አጠናቀን ጤና ይስጥልን።